ዋንኛው ማጠቃለያ አጽሮ ተጽሁፍ በኢትዮጵያ ያለው የአግሮ ፕሮሰሲንግ ዘርፍ የህዝቡን በተለይም የሴቶችንና የወጣቶችን ክህሎትና ችሎታ በብቃት በመጠቀም ከፍተኛ ደረጃ ስልጠና ብዙ ካፒታልና የረቀቀ ቴክኖሎጂ ሳይጠይቅ ኢኮኖሚያዊ ሽግር ለማምጣት እንደ መሳሪያ ተወስዷል የአግሮ ፕሮሰሲንግ ሴክተር ፋይናንስ ከቅርብ ዓመታት ወዲህ ትኩረት የሚስብ ርዕሰ ጉዳይ ሆኖ የቆየው የአግሮ ፕሮሰሲንግ ሴክተር በኢኮኖሚ ልማት ውስጥ ያለው ቁልፍ ሚናና ና ለኢኮኖሚ ብዝሃነትና የሥራ ስምሪት ከፍተኛ አስተዋጽኦ ስላለው ነው ከአግሮ ፕሮሰሲንግ ሴክተር ዋና ና አንዱ ምድብን በማቀናበር የሥራ ዕድል በመፍጠር የገቢ ልዩነትን በማሻሻል በሥራ ፈጠራ ፈጠራን በመፍጠርና በአጠቃላይ ለኢኮኖሚ እድገት በሚያበረክተው አስተዋጽዋ የላቀ መጫወት ይችላልና ድህነትን ማስወገድ ይህ የሊዝ ፋይናንስ የቢዝነስ ዕቅድ ጥናት የተዘጋጀው ለዲያስ ነው የዳቦ መጋገሪያ ማምረቻ በኦሮሚያ ክልል በምሥራቅ ሸዋ ዞን አዳማ ከተማ ቀበሌ 14 የሚገኝ ፕሮጀክት ነው የዚህ ኩባንያ ዋና ዓላማ የታቀደ ሲሆን ከፍተኛ ጥራት ያላቸውን የዳቦ ምርቶችን በማምረት ኦሪጂናልነት ሙከራን ያካተቱ እና በንግድና በሽያጭ መስመር ላይ የተሰማሩ ናቸው የኩባንያው የማምረት አቅም ከአራት ዓመትና ከዚያ በላይ ወደ ከፍተኛው ዘጠና የማምረት አቅም እስኪደርስ ድረስ ከዓመት ወደ ዓመት ይጨምራል ተብሎ ይታሰባል በተሰበሰበው መረጃ መሰረት አዳማ ከተማ እና በአካባቢው ጉብኝት እና ሌሎች አስተማማኝ ምንጮች ለታቀዱት ምርቶች ገበያ በጣም በቂ አዳማ ከተማ በከተማውና በአካባቢው ያልተዳሰሰና የሚፈነዳ የምርት ፍላጎት ነበረ ማለት ይቻላል ለነዚያ ዕቃዎች አስተማማኝ ገበያ መኖሩን የሚደግፉ ዋና ዋና ምክንያቶች ፈጣን የህዝብ ቁጥር መጨመርና የህዝቡ የገቢ ካፒታል መጨመር የህብረተሰቡ የኑሮ ደረጃ ለውጥ የከተሞች መስፋፋትና የተሻሻሉ እና ዘመናዊ ምርቶችን የመጠቀም አዎንታዊ አዝማሚያዎች ናቸው በተጨማሪም በምርት ገበያው ላይ የተካሄደው የፍላጎት አቅርቦት ክፍተት ትንተና በተጨባጭ ጉዳዮች ላይ ያልተሟላ ፍላጎት መኖሩን ያሳያል ለፕሮጀክቱ ምቹ እና ምቹ ሥራ የፕሮጀክቱ ድርጅታዊ መዋቅር ተገምግሞ ተገቢው የሰው ኃይል ፍላጎት ቀርቧል የፕሮጀክቱ አጠቃላይ ክንውን ለማካሄድ ታቅዷል ዳስ የቬንቸር ዋና ሥራ አስኪያጅ ማን ነው ከሌሎች የተቀጠሩ የሰለጠኑ ሠራተኞች ጋር በመተባበር አጠቃላይ የፕሮጀክት ሥራዎችን የመቆጣጠርና የመቆጣጠር ኃላፊነት አለበት በአካውንቲንግ ኮርሶች ወስዳ በአልፋ ዩኒቨርሲቲ ዲፕሎማ አግኝታለች እንዲሁም በቢዝነስ አድሚኒስትሬሽን የቤ ተምረዋል አዳማ ዩኒቨርስቲ እነዚህ ኮርሶች ከረጅም ዓመታት የንግድ ልምዶች ጋር የንግድ ሥራዎቿን በመምራት ረገድ ጥሩ እገዛ ያደረጉ ሲሆን ለወደፊት ቢዝነስ አመራሯም ብዙ አስተዋጽኦ እንደሚያደርጉ ይጠበቃል የፋይናንስ ጥናቱ እንደሚያሳየው ከአጠቃላይ የፕሮጀክቱ ወጪ ብር ነው አንድ ለቋሚ ኢንቨስትመንት ይመደባሉ ከነዚህ ድምር ቋሚ ኢንቨስትመንት ብር 3 173 143 ኢንቨስትመንት አቅዷል ከተቀደው የፕሮጀክቱ የኢንቨስትመንት ወጪ የባንኩ ወይም የፋይናንስ ተቋሙ ድርሻ ከዚህ አጠቃላይ የኢንቨስትመንት ወጪ ብር እንደሚሆን ይጠበቃል 3 0466600 80 ከየትኛው ብር አንድ

የማሽነሪዎችን እና መሳሪያዎችን ከፊል ወጮችን ለመሸፈን የጄኔሬተር ግዢ እና ለተሽከርካሪ ግዢ የባለቤቶች መዋጮ ነው የገበያ ፍላጎትና አቅርቦት ክፍተት ትንበያ በአገር ውስጥ የዳቦ ምርቶች ከፍተኛ ፍላጎት እንዳለ እና ኢንዱስትሪው አሁን ያለውን ፍላጎት ማርካት አለመቻሉም በመረጃ ያስረዳል ምክንያቱም የዳቦ ምርቶች ፍጆታ በከፍተኛ ደረጃ እያደግ በመምጣቱ የህብረተሰቡን የገቢ መጠን በመጨመር ኢኮኖሚያዊ ና ቴክኖሎጂያዊ ምክንያቶች ናቸው በዚህ ምክንያት የምርት ፍላጎት ከአመት ወደ ዓመት በከፍተኛ ደረጃ ይጨምራል የፕሮጀክቱ የፋይናንሽል ኢኮኖሚያዊእና ቴክኒካል አዋጭነት በተለያዩ የፋይናንስ መለኪያዎች ለምሳሌ ትርፍና ኪሳራ መግለጫ የገንዘብ ፍሰትን በያቀሪ ሂሳብና የፋይናንሽያል የውስጥ ተመላሽ መጠን ተገምድሟል በዚህ ምክንያት የፕሮጀክቱ ትርፍ ወይም ኪሳራ መግለጫ በሕይወት ዘመኑ ሁሉ ትርፋማ ነው እና የተጣራ ትርፍ ያስገኛል አንድ 353 በመጀመሪያው ዓመት 525 እና ወደ ብርአድጓል 7 7 ሁለት በፕሮጀክቱ ሕይወት የመጨረሻ ዓመት የገንዘብ ፍሰት ትንበያው በመጀመሪያው ዓመት ብር 693 973 ድምር የገንዘብ ፍሰት ያሳያልና ወደ ብር ከፍ ብሏል 5519220 0 በፕሮጀክቱ የመጨረሻ ዓመት የፋይናንሽያል ተመላሽ መጠንም በተመለከተ የፕሮጀክት ውጤቱ 66 በመቶ እና 46 በመቶ ከታክስ በፊትና ከታክስ በኋላ በቅደም ተከተል ያሳያል ኩባንያው ለድርጅቱ ባለቤት ገቢ እንዲያገኝ እና ለመንግሥት በትርፍ ግብር መልክ ገቢ እንዲያገኝ ቋሚ ጊዜያዊ የሥራ ዕድል ይፈጥራል ተብሎ ይጠበቃል ፕሮጀክቱ የሀገር ውስጥ ምርትን ፍላጎት በማርካት ለባለቤቱ ተጨማሪ ገቢ በማስገኘት ለሰለጠኖ ከፊል ክህሎትና ክህሎት ለሌላቸው ሠራተኞች ቋሚና ጊዜያዊ የሥራ ዕድል በመፍጠር ለአገሪቱ ማህበራዊ ኢኮኖሚ እድገት ትልቅ አስተዋጽኦ አለው ለመንግሥት ግምጃ ቤት በግብር መልክ ማዋጣትም ይጠበቃል ከዚህም በላይ ፕሮጀክቱ በአካባቢው ላይ ከፍተኛ አሉታዊ ተጽዕኖ የለውም የፕሮጀክት ዳራ የአመልካቹ ስም አድራሻ አ የአመልካቾች አድራሻ ክልል ዞን ወረዳ ከተማ ቀበሌ የቤት ቁጥር የሞባይል ቁጥር በ የፕሮጀክት አድራሻ የፕሮጀክቱ ስም ክልል ዞን ወረዳ ከተማ ቀበሌ የቤት ቁጥር ስልክ የጋብቻ ሁኔታ የፕሮጀክት ወይም የኢኮኖሚ እንቅስቃሴ አይነት ሕጋዊ የንግድ ሥራ የፕሮጀክቱ ሁኔታ የማሽነሪዎችን እና መሳሪያዎችን ከፊል ወጪዎችን ለመሸፈን የጄኔሬተር ቢዢ እና ለተሽከርካሪ ግዢ የባለቤቶች መዋጮ ነው የገበያ ፍላጎትና አቅርቦት ክፍተት ትንበያ በአገር ውስጥ የዳቦ ምርቶች ከፍተኛ ፍላጎት እንዳለ እና ኢንዱስትሪው አሁን ያለውን ፍላጎት ማርካት አለመቻሉም በመረጃ ያስረዳል ምክንያቱም የዳቦ ምርቶች ፍጆታ በከፍተኛ ደረጃ እያደግ በመምጣቱ የህብረተሰቡን የገቢ መጠን በመጨመር ኢኮኖሚያዊ ና ቴክኖሎጂያዊ ምክንያቶች ናቸው በዚህ ምክንያት የምርት ፍላጎት ከአመት ወደ ዓመት በከፍተኛ ደረጃ ይጨምራል የፕሮጀክቱ የፋይናንሽያል ኢኮኖሚያዊ ቴክኒካል አዋጭነት በተለያዩ የፋይናንስ መለኪያዎች ለምሳሌ ትርፍና ኪሳራ መግለጫ የገንዘብ ፍሰትን በያቀሪ ሂሳብ ና የውስጥ ተመላሽ መጠን ተገምድሟል በዚህ ምክንያት የፕሮጀክቱ ትርፍ ወይም ኪሳራ መግለጫ በሕይወት ዘመኑ ሁሉ ትርፋማ እና የተጣራ ትርፍ ያስገኛል አንድ 353 በመጀመሪያው ዓመት 525 እና ወደ ብራድጓል 77 ት 7ት2 በፕሮጀክቱ ሕይወት የመጨረሻ ዓመት የገንዘብ ፍሰት ትንበያው በመጀመሪያው ዓመት ብር 693 973 ድምር የገንዘብ ፍሰት ያሳያልና ወደ ብርከፍ ብሏል ዜሮ በፕሮጀክቱ የመጨረሻ ዓመት የፋይናንሽያል ተመላሽ መጠንም በተመለከተ የፕሮጀክት ውጤቱ 66በመቶ እና 46 በመቶ ከታክስ በፊትና ከታክስ በኋላ በቅደም ተከተል ያሳያል ኩባንያው ለድርጅቱ ባለቤት ገቢ እንዲያገኝና ለመንግሥት በትርፍ ግብር መልክ ገቢ እንዲያገኝ ቋሚ ና ጊዜያዊ የሥራ ዕድል ይፈጥራል ተብሎ ይጠበቃል ፕሮጀክቱ የሀገር ውስጥ ምርትን ፍላጎት በማርካት ለባለቤቱ ተጨማሪ ገቢ በማስገኘት ለሰለጠኖ ከፊል ክህሎትና ክህሎት ለሌላቸው ሰራተኞች ቋሚና ጊዜያዊ የስራ ዕድል በመፍጠር ለአገሪቱ ማኅበራዊ ኢኮኖሚ እድገት ትልቅ አስተዋጽኦ አለው ለመንግስት ግምጃ ቤት በግብር መልክ ማዋጣትም ይጠበቃል ከዚህም በላይ ፕሮጀክቱ በአካባቢው ላይ ከፍተኛ አሉታዊ ተጽዕኖ የለውም የማሽነሪዎችን እና መሳሪያዎችን ከፊል ወጪዎችን ለመሸፈን የጄኔሬተር ቢዢ እና ለተሽከርካሪ ቢዢ የባለቤቶች መዋጩ ነው የገበያ ፍላጎትና አቅርቦት ክፍተት ትንበያ በአገር ውስጥ የዳቦ ምርቶች ከፍተኛ ፍላጎት እንዳለና ኢንዱስትሪው አሁን ያለውን ፍላጎት ማርካት አለመቻሉም በመረጃ ያስረዳል ምክንያቱም የዳቦ ምርቶች ፍጆታ በከፍተኛ ደረጃ እያደገ በመምጣቱ የህብረተሰቡን የገቢ መጠን በመጨመር ኢኮኖሚያዊና ቴክኖሎጂያዊ ምክንያቶች ናቸው በዚህ ምክንያት የምርት ፍላጎት ከአመት ወደ ዓመት በከፍተኛ ደረጃ ይጨምራል የፕሮጀክቱ የፋይናንሽያል ኢኮኖሚያዊና ቴክኒካል አዋጭነት በተለያዩ የፋይናንስ መለኪያዎች ለምሳሌ ትርፍና ኪሳራ መግለጫ የገንዘብ ፍሰትን በያቀሪ ሂሳብ ና የፋይናንሽል የውስጥ ተመላሽ መጠን ተገምድሟል በዚህ ምክንያት የፕሮጀክቱ ትርፍ ወይም ኪሳራ መግለጫ በሕይወት ዘመኑ ሁሉ ትርፋማ ነው እና የተጣራ ትርፍ ያስገኛል አንድ 353 በመጀመሪያው ዓመት 520 አምስት እና ወደ ብር አድጓል 777 702 በፕሮጀክቱ ሕይወት የመጨረሻ ዓመት የገንዘብ ፍሰት ትንበያው በመጀመሪያው ዓመት ብር 693 ድምር የገንዘብ ፍሰት ያሳያል ና ወደ ብር ከፍ ብሏል 50512220 በፕሮጀክቱ የመጨረሻ ዓመት የፋይናንሽል ተመላሽ መጠንም በተመለከተ የፕሮጀክት ውጤቱ 66 በመ እና 46 በመቶ ከታክስ በፊት እና ከታክስ በኋላ በቅደም ተከተል ያሳያል ኩባንያው ለድርጅቱ ባለቤት ገቢ እንዲያገኝ ለመንግሥት በትርፍ ግብር መልክ ገቢ እንዲያገኝ ቋሚና ጊዜያዊ የሥራ የማሽነሪዎችን እና መሳሪያዎችን ከፊል ወጮችን ለመሸፈን የጄኔሬተር ግዢ እና ለተሽከርካሪ ግዢ የባለቤቶች መዋጮ ነው የገበያ ፍላጎትና አቅርቦት ክፍተት ትንበያ በአገር ውስጥ የዳቦ ምርቶች ከፍተኛ ፍላጎት እንዳለ እና ኢንዱስትሪው አሁን ያለውን ፍላጎት ማርካት አለመቻሉም በመረጃ ያስረዳል ምክንያቱም የዳቦ ምርቶች ፍጆታ በከፍተኛ ደረጃ እያደግ በመምጣቱ የህብረተሰቡን የገቢ መጠን በመጨመር ኢኮኖሚያዊ ና ቴክኖሎጂያዊ ምክንያቶች ናቸው በዚህ ምክንያት የምርት ፍላጎት ከዓመት ወደ ዓመት በከፍተኛ ደረጃ ይጨምራል የፕሮጀክቱ የፋይናንሽል ኢኮኖሚያዊ ቴክኒካል አዋጭነት በተለያዩ የፋይናንስ መለኪያዎች ለምሳሌ ትርፍና ኪሳራ መግለጫ የገንዘብ ፍሰትን በያቀሪ ሂሳብ ና የፋይናንሽያል የውስጥ ተመላሽ መጠን ተገምግሟል በዚህ ምክንያት የፕሮጀክቱ ትርፍ ወይም ኪሳራ መግለጫ በሕይወት ዘመኑ ሁሉ ትርፋማ ነው እና የተጣራ ትርፍ ያስገኛል አንድ 353 በመጀመሪያው ዓመት 525 እና ወደ መቶ 777 7 ት ሁለት በፕሮጀክቱ ሕይወት የመጨረሻ ዓመት የገንዘብ ፍሰት ትንበያው በመጀመሪያው ዓመት ብር 693 973 ድምር የገንዘብ ፍሰት ያሳያልና ወደ ብርከፍ ብሏል 5519220 0 በፕሮጀክቱ የመጨረሻ ዓመት የፋይናንሽያል ተመላሽ መጠንም በተመለከተ የፕሮጀክት ውጤቱ 66 በመቶ እና 46 በመቶ ከታክስ በፊትና ከታክስ በኋላ በቅደም ተከተል ያሳያል ኩባንያው ለድርጅቱ ባለቤት ገቢ እንዲያገኝና ለመንግሥት በትርፍ ግብር መልክ ገቢ እንዲያገኝ ቋሚና ጊዜያዊ የሥራ ዕድል ይፈጥራል ተብሎ ይጠበቃል ፕሮጀክቱ የሀገር ውስጥ ምርትን ፍላጎት በማርካት ለባለቤቱ ተጨማሪ ገቢ በማስገኘት ለሰለጠኑ ከፊል ክህሎትና ክህሎት ለሌላቸው ሰራተኞች ቋሚና ጊዜያዊ የስራ ዕድል በመፍጠር ለአገሪቱ ማህበራዊ ኢኮኖሚ እድገት ትልቅ አስተዋጽኦ አለው ለመንግስት ግምጃ ቤት በግብር መልክ ማዋጣትም ይጠበቃል ከዚህም በላይ ፕሮጀክቱ በአካባቢው ላይ ከፍተኛ አሉታዊ ተጽዕኖ የለውም የማሽነሪዎችን እና መሳሪያዎችን ከፊል ወጪዎችን ለመሸፈን የጄኔሬተር ቢዢ እና ለተሽከርካሪ የባለቤቶች መዋጮ ነው የገበያ ፍላጎትና አቅርቦት ክፍተት ትንበያ በአገር ውስጥ የዳቦ ምርቶች ከፍተኛ ፍላጎት እንዳለና ኢንዱስትሪው አሁን ያለውን ፍላጎት ማርካት አለመቻሉም በመረጃ ያስረዳል ምክንያቱም የዳቦ ምርቶች ፍጆታ በከፍተኛ ደረጃ እያደገ በመምጣቱ የህብረተሰቡን የገቢ መጠን በመጨመር ኢኮኖሚያዊና ቴክኖሎጂያዊ ምክንያቶች ናቸው በዚህ ምክንያት የምርት ፍላጎት ከአመት ወደ ዓመት በከፍተኛ ደረጃ ይጨምራል የፕሮጀክቱ የፋይናንሽያል ኢኮኖሚያዊና ቴክኒካል አዋጭነት በተለያዩ የፋይናንስ መለኪያዎች ለምሳሌ ትርፍና ኪሳራ መግለጫ የገንዘብ ፍሰትን በያቀሪ ሂሳብና የፋይናንሽል የውስጥ ተመላሽ መጠን ተደምድሟል በዚህ ምክንያት የፕሮጀክቱ ትርፍ ወይም ኪሳራ መግለጫ በሕይወት ዘመኑ ሁሉ ትርፋማ ነው እና የተጣራ ትርፍ ያስገኛል አንድ 353 በመጀመሪያው ዓመት 520 አምስት እና ወደ ብር አድጓል 777 702 በፕሮጀክቱ ሕይወት የመጨረሻ ዓመት የገንዘብ ፍሰት ትንበያው በመጀመሪያው ዓመት ብር 693 973 ድምር የገንዘብ ፍሰት ያሳያል እና ወደ ከፍ ብሏል 5051922200 በፕሮጀክቱ የመጨረሻ ዓመት የፋይናንሽል ተመላሽ መጠንም በተመለከተ የፕሮጀክት ውጤቱ 66 በመ እና 46 በመቶ ከታክስ በፊት እና ከታክስ በኋላ በቅደም ተከተል ያሳያል ኩባንያው ለድርጅቱ ባለቤት ገቢ እንዲያገኝ ለመንግሥት ለመንግስት በትርፍ ግብር መልክ ገቢ እንዲያገኝ ቋሚና ጊዜያዊ የሥራ በመፍጠር ለአገሪቱ ማኅበራዊ ኢኮኖሚ እድገት ትልቅ አስተዋጽኦ አለው ለመንግሥት ግምጃ ቤት በግብር መልክ ማዋጣትም ይጠበቃል ከዚህም በላይ ፕሮጀክቱ በአካባቢው ላይ ከፍተኛ አሉታዊ ተጽዕኖ የለውም የፕሮጀክት ዳራ የአመልካቹ ስም አድራሻ አአመልካቾች አድራሻ ክልል ዞን ወረዳ ከተማ ቀበሌ የቤት ቁጥር የሞባይል ቁጥር በየፕሮጀክት አድራሻ የፕሮጀክቱ ስም መክልል ዞን ወረዳ ከተማ ቀበሌ የቤት ቁጥር ስልክ የጋብቻ ሁኔታ የፕሮጀክት ወይም የኢኮኖሚ እንቅስቃሴ አይነት ህጋዊ የንግድ ሥራ የፕሮጀክቱ ሁኔታ ዳራ መረጃ የዳቦ መጋገሪያ ምርቶች በተፈለገ ጊዜ በማንኛውም ጊዜ የሚገኙ ከተለያዩ ንትረ ነገሮች የተሰሩ ዝግጁ የሆኑ የምግብ ዕቃዎች ናቸው ዋናው የዳቦ መጋገሪያ ምርቶች ዳቦ በጊዜ ጥረት የተነሳ ሰዎች እነዚህን የዳቦ መጋገሪያ ምርቶች ይመርጣሉ የዛሬው ሸማች አዲስ የዳቦ መጋገሪያ ምርቶችን የተሻለ የሚስብ ጣዕም እና ምቾትን ከዳቦ መጋገሪያ ምግቦች ይፈልጋል ከፍተኛ ቁጥር ያለው የህዝብ ቁጥር ሲጨመርባት ኢትዮጵያ መካከለኛ ገቢ ካላቸው ሸማቾች ቀዳሚ ነች እነዚህን የምግብ የአልባሳት የትራንስፖርት እና የተሻሻለ የኑሮ ደረጃን የሚጠይቁ እንዲሁም ውጭ መብላት ይፈልጋሉ እድሎች በብዛት በዳቦ መጋገሪያ ካፊዎች እና ምግብ ቤቶች ፈጣን ምግቦችን የሚያቀርቡ የዳቦ መጋገሪያ ምርቶች ከቀን ወደ ቀን ተወዳጅነት እያገኙ ነው ወጣት ትውልድ በአብዛኛው የዳቦ መጋገሪያ ምርቶችን ይመርጣሉ አብዛኛው የዳቦ መጋገሪያ ምርቶች በሀገሪቱ በብዛት ከሚመረተው የስንዴ ምርት ነው ስንዴ የዓለማችን ዋነኛ የእህል ሰብል ሲሆን በዋናነት የሚበላው በአብዛኛዎቹ የዓለም ክፍሎች በዳቦ መጋገሪያ ምርቶች ነው ኢትዮጵያ ውስጥ ስንዴ በዋነኝነት የሚጠቀመው በዱቄት መልክ ያልቦካ የተጋገረ ምርት ነው በኢትዮጵያ የዳቦ መጋገሪያ ምርቶች ከቅርብ ዓመታት ወዲህ በተለያዩ የኅብረተሰብ ክፍሎች ዘንድ ተወዳጅ እየሆኑ መጥተዋል ምክንያቱም የተመቹ ምግቦች ፍላጎት እየጨመረ ነው ከዳቦ መጋገሪያ ምርቶች መካከል ዳቦ እና ብስኩት በጣም ተወዳጅ ናቸው በአገሪቱ ውስጥ ለመብላት ዝግጁ የሆኑ ምግቦችን በአገሪቱ ውስጥ ከሚመረተው አጠቃላይ የዳቦ መጋገሪያ ምርቶች ውስጥ ከ50 በመቶ በላይ የሚይዘው ዳቦ እና ብስኩት የኢትዮጵያ የዳቦ መጋገሪያ ምርቶች በሶስት ዋና ዋና ምርቶች ማለትም ዳቦ ብስኩት ና ኬኮች ይከፈላሉ የዳቦ መጋገሪያ ምርቶች በአብዛኛው በከተማ ውስጥ ተወዳጅ ናቸው ካለማውቅና ከመሐይንነት የተነሳ የገጠር ሰዎች የተለያዩ የዳቦ መጋገሪያ ምርቶችን አያውቁም የገጠር አካባቢዎች ለዳቦ መጋገሪያ ምርቶች ጥሬ ዕቃዎችን ያቀርባሉ ብዙ የዳቦ መጋገሪያ ምርቶች ገንቢ እና የህዝቡ አስፈላጊ የአመጋገብ አካል ሆነዋል ዳቦ እና ብስኩት በኢትዮጵያ ብቻ ሳይሆን በመላው ዓለም የብዙ ቤተሰቦች ተወዳጅ ቁርስ ሆነዋል በማኅበረሰቡ ውስጥ የዳቦ መጋገሪያ ኢንዱስትሪ አስፈላጊነት ዳቦ መጋገሪያ በአገራችን በፍጥነት እያደገ ያለ ኢንዱስትሪ ነው ይህ ኢንዱስትሪ በኢትዮጵያ ከምግብ ኢንዱስትሪዎች ውስጥ ትልቁ ሲሆን አመታዊ ገቢው በጣም ከፍተኛ ነው የዳቦ መጋገሪያው ኢንዱስትሪ በሁለት ዋና ዋና አይነቶች ይከፈላል በጥቃቅን ሴክተር ውስጥ ያሉ የግል መጋገሪያዎች የአካባቢያቸውን ገበያ መስፈርቶች የሚያሟሉና የኢንዱስትሪ ጋጋሪዎች ፈጣን እንቅስቃሴ የሸማች ዕቃዎች ኤፍኤምሲጂ በዋና ዋና የኢንዱስትሪ ክፍሎች ውስጥ በብዙ ክፍሎች ውስጥ የገበያ ሥራዎችን ያካሄዳሉ ሀገሪቱ የዳቦ መጋገሪያ ምርቶች በአንድ ወቅት እንደይታመመ ሰው አመጋገብ ተደርገው ይወሰዳሉ አሁን የተለመዱ አስፈላጊ የምግብ እቃዎች ሁነዋል ከ20ኛው መቶ ክፍለ ዘመን መገባደጃ ጀምሮ የዳቦ መጋገሪያው ኢንዱስትሪ እያደገ የመጣው ለመብላት ዝግጁ የሆኑ ምርቶችን በመፈለግ ከከተሞች መስፋፋት የነፍሶ ከፍ ገቢ መጨመር ና የህዝብ ቁጥር መጨመር ወዘተ ተጽዕኖ ስላሳደረበት የዳቦ መጋገሪያው ምርት ተወዳጅነት እያደገ ለገበያ እድገት አስከትሏል ኢትዮጵያ ውስጥ ውድድር እና አዳዲስ ምርቶች በሰፊው ህዝብ ግንዛቤ ፍጆታ ላይ ተጽዕኖ ስላሳደሩ ባለፉት አምስት ዓመታት ውስጥ ገበያው ፈጣን ዕድገት አሳይቷል እንግዳ ተቀባይ ተማሪ ትምህርቱን እንዳጠናቀቀ እና በዳቦ መጋገሪያ መስክ ልዩ ስልጠና ካገኘ በኋላ በጣም ተፈላጊ ነው እንደ የጥሬ አምራቾች የመሳሪያ ገንቢዎች በገበያ ማዕከሎች ውስጥ ያሉ የምግብ ፍርድ ቤቶች በተለያዩ ከተሞች የሚበቅሉ የፈጣን ምግብ ሰንሰለት እና የዳቦ ብራንዶች ያሉ ሁለገብ ኩባንያዎች ሁሉም ፈታኝ የሥራ መደቦች እና ጠንካራ ደሞዝ እየሰጡ ነው በማደግ ላይ ያለው ገበያ የህብረተሰቡን ደረጃ እንዲይዝ አድርጓል በህብረተሰባችን ውስጥ የህዝቡ የኑሮ ደረጃ ጨምሯል የዳቦ መጋገሪያው ኢንዱስትሪ ዛሬ ለዳቦ ጋጋሪዎች ዲኮርተሮች አሰልጣሚዎች፣ የስራ ሂደት አስተዳዳሪዎች አከፋፋዮች እና ሌሎች በርካታ ዛማጅ ሙያዎች ሰፊ ድሎችን ይሰጣል የዳቦ መጋገሪያው ምርቶች ፍላጎት መጨመር የህዝቡን ስራ ጨምሯል ለወጣቶችም ሰፊ የስራ ድል ይፈጥራል የሰለጠኑ ባለሙያዎች በኢትዮጵያም ሆነ በውጭ ከፍተኛ ደመወዝ የሚከፈላቸው ስራዎች እያገኙ ነው ኢትዮጵያ የዳቦ መጋገሪያ ምርቶችን ወደ ውጭ የምትልካቸው ምርቶችም ከፍ ብሏል ይህም ለሀገሪቱ ኢኮኖሚ እድገት አጋዥ ነው የዳቦ መጋገሪያ ምርቶችን ለሴቶቹ የተወሰነ ፎይታ ሰጥተዋል በመጀመሪያዎቹ ቀናት ሴቶች ገና ፎይታ ለማግኘት ጊዜ ሳያገኙ ሁልጊዜ ምግብ ማዘጋጀት ነበረባቸው ነገር ግን በአሁኑ ጊዜ ሴቶችን ባለሙያዎች እያገኙ በመጡበት ወቅት በቤት ውስጥ እና በቤተሰብ ውስጥ የሚሰጡት ጊዜ ያነሰ ነው የዳቦ መጋገሪያ ምርቶች እድገታቸው የኩሽናውን ኃላፊነት ቀንሷል አሁን አነስተኛ ጉልበት እና ጊዜ በሚያስፈልጋቸው የተዘጋጁ ምግቦች በቀላሉ ምግብ ማዘጋጀት ይችላሉ በዳቦ መጋገሪያ ምርቶች ላይ ያለው ግንዛቤ መጨመር በህብረተሰብ ውስጥ የሴቶችን ጫና ቀንሷል ከቤት የሚወጡ ሰዎች በቀላሉ የምግብ ፍላጎታቸውን ማርካት ይችላሉ ስለዚህ የዳቦ መጋገሪያው ምርቶች የህዝቡን ብዙ ችግሮች ፈትተዋል የዳቦ መጋገሪ በቤት ውስጥ የተዘጋጁ ዳቦዎች ወይም ዳቦዎች ካሉ ምግብ ለማዘጋጀት ብዙ ጊዜ አይጠይቅም የእነሱ ጥንካሬ ጣዕም እና ትኩረት የሚስብ ማራኪ ምርቱ ታዋቂ እንዲሆን ያደርገዋል የባለቤቱ አጭር ታሪክ አቶ ዳስ በአርሲ ዞን በ1967 ህም ተወለዱ አቶ ዳስ የአካውንቲንግ ኮርሶችን ወስደዋልና በዘርፉ ከአልፋ ዩኒቨርሲቲ ዲፕሎማ አግኝተዋል በአዳማ ዩኒቨርሲቲ በቢዝነስ አድሚኒስትሬሽን የቢኤ ዲግሪዋን የበለጠ ተምራለች እነዚህ ኮርሶች ከረጅም ዓመታት የንግድ ልምዶች ጋር የንግድ ስራዎቿን በመምራት ረገድ ጥሩ ገዛ ያደረጉ ሲሆን ለወደፊት ቢዝነስ አመራሯም ብዙ አስተዋጽኦ እንደሚያደርጉ ይጠበቃል ፕሮጀክቱ አነስተኛ የማቀናበሪያ ደረጃዎች ያሉት የዳቦ መጋገሪያ ምርቶችን ብቻ በማምረት ላይ የሚገኝ በመሆኑ በአሁኑ ወቅት አቶ ዳስ የተለያዩ የዳቦ መጋገሪያ ምርቶችን በመጠን በጥራትና በዋጋ በማሳደግ የገበያ ፍላት ያላቸውን ተጨማሪ ሂደቶችና እሴቶችን በማምረት ላይ ይገኛል በአገር ውስጥ ለዳቦ መጋገሪያ ምርቶች ከፍተኛ ፍላጎት ያለው በተለይም የህብረተሰቡ የአኗኗር ዘይቤ በሚቀየርባቸው ከተሞች እና የዳቦ መጋገሪያ ገበያው በደንብ በማይደረስባቸው ገጠራማ አካባቢዎች ነው ከዚህ ባለፈ በገበያ ውስጥ ተወዳዳሪዎች አምራቾች ውስን ናቸው ከሌሎቹ ምርቶች ጋር ሲነጻጸሩ ብዙ ያልተወሳሰቡና ሀገሪቱ በየአመቱ ከፍተኛ መጠን ያላቸውን የተለያዩ ምርቶችን ከውጭ ታስገባለች ይህንን ግምት ውስጥ በማስገባት ኤያ ቁልፍ የስኬትና የአደጋ መንስኤዎች ቁልፍ የስኬት ምክንያቶች የማክሮ ደረጃ የስኬት ምክንያቶች በተለይ ለአግሮ ፕሮሰሲንግ ምቹ የኢንቨስትመንት ፖሊሲ እና ስትራቴጂ ከእነዚህ ምቹ ሁኔታዎች መካከል በዝቅተኛ የሊዝ የኪራይ ዋጋ ዝቅተኛ የባንክ ዋጋና እና ዝቅተኛ የግብር ማግኘት ይቻላል ቀጣይነት ያለው የሀገር ውስጥ ምርት እድገት የኢኮኖሚ ዕድገትን አዎንታዊ አዝማሚያ ያሳያል የመሰረተ ልማት ዝርጋታ በዋናነት በመንገድ ግንባታ ዘርፍ የሚቀርበውን ምርት በሚፈለገው ጥራትና መጠን ለገበያ ለማቅረብ ምቹ ነው ከከፍተኛ ተቋማት ከቴክኒክና ሙያ ኮሌጆች የሰለጠነ የተማረና ልዩ የሰው ኃይል መገኘትና በሀገሪቱ በቂ የቀን ሰራተኞች መኖር ለዋና ዋና የስንድ ምርቶች ገበያ መገኘት የሰራተኛ ተገኝነትና ጥራት ጥሩ የሰው ኃይል አቅርቦትና ጥራት ለፕሮጀክት ስኬት ወሳኝ ናቸው ምርታማነታቸው ከፍተኛ የሆነበት ትርፋማነቱ ዝቅተኛ የሆነበትና ጥሩ የሥራ ባህር ያለው የጉልበት ሥራ መኖር አለበት ዋና ዋና ጥሬ ዕቃዎችና ግብአቶች በአገር ውስጥ በአገር ውስጥ ወዘተ የሴክተር ደረጃ የስኬት ምክንያቶች ለአግሮ ፕሮሰሲንግ ጠንካራ ድጋፍ እና ማበረታቻ ከመንግሥት ለዳቦ መጋገሪያ የሚሆን ቦታ ተገቢነትና ለገበያ ያለው ቅርበት ለፕሮጀክቱ ተስማሚ ቦታ ምርጫ በአብዛኞቹ አካባቢዎች የህዝቦች የገቢ መጠን መጨመርና የፍጆታ መጠን መጨመር ምርቱ ከፍተኛ ፍላጎት ያለውና ተጨማሪ ፕሮፌሽናል አስተዳደር አንድ ድርጅት ስኬታማ እንዲሆን በጥሩ ሁኔታ መመራት አለበት አመራሩ እንደ ተነሳሽነት ሀብት የመሰፍት ችሎታ የፋይናንስ አስተዳደር የሰው ኃይል አስተዳደር የግብይት እና ቴክኒካል ክህሎቶች ያሉ ቁልፍ ችሎታዎች ሊኖሩት ይገባል የእነዚህ ችሎታዎች አለመኖር ወይም ዝቅተኛ ደረጃዎች ወደ ዜሮ አፈጻጸም ሊያመራ ይችላል በአንድ የተወሰነ አካል ውስጥ ያለው ድክመት በጠቅላላው የድርጅት አፈጻጸም ውጤታማነትን ይቀንሰላቱ ዳስ ምናልባት ጥሩ እና ፕሮፌሽናል ሥራ አስኪያጅ ያለው ሲሆን ይህም ለንግድ ሥራው ስኬት ቁልፍ ከሆኑት ነገሮች አንዱ ነው የዘመናዊ ቴክኖሎጂ ምርጫ በእንደዚህ ዓይነት ኢንቨስትመንት ውስጥ የቴክኖሎጂ ወይም የማሽነሪዎች ዋጋ ትልቁን ድርሻ ይወስዳል ስለዚህ የተሰጠው አምራች የኢንቨስትመንት መመለሻ ላይ ተጽዕኖ ስለሚያሳድር አስፈላጊውን ቴክኖሎጂ ለመምረጥ እና አቅሙን ለመጠቀም ጥንቃቄ ማድረግ አለበት ተለሂደቱ የቅርብ ጊዜውን ቴክኖሎጂ በመተግበር ላይ ምርቶቹን ለፋብሪካው ስኬትም ነው ከጉልበት ጋር ለስላሳ ግንኙነት ከሰራተኞች ጋር የሚስማማ ግንኙነት መፍጠር ለስኬት አማነቱ ወሳኝ ነገር ነው የጨመረ ጀምሮ የማምረት የጉልበት ምርታማነት የአደጋ መንስኤዎች አጠቃላይ ስጋት አዲስ ገቢዎች አዳዲስ ፕሮጀክቶች ሲቋቋሙና ነባሮቹ እየተስፋፉ ሲሄዱ የዳቦ ገበያ መጨናነቁ አይቀሬ ነው እንደ የሥራ ቦታ አደጋ ጉዳት ከመሳሰሉት የምግብ ማቀነበሪያዎች ጋር የተያያዙ የምርት አደጋዎች ሊከሰቱ ይችላሉ የአቅርቦት ወጥነት ማነስ የአግሮ ማቀነበሪያ ጉልበትን የሚጨምር በመሆኑ የአገሪቱ አምራቾች አነስተኛ መጠን ያላቸው ክፍሎች የአቅርቦት ወጥነት ችግር ያለባቸው ናቸው የሴክተር ደረጃ የአደጋ ምክንያቶች ተዕለት ሠራተኞች የደሞዝ መጠን ከጊዜ ወደ ጊዜ እየጨመረ ሲሆን ይህም የምርት ዋጋን ከፍ ሊያደርግ ይችላል ይህ ደግሞ በዓለም ገበያ ውስጥ ያሉ ኩባንያዎችን ተወዳዳሪነት ይነካል የሥራ ቦታ አደጋ የዕለት ተዕለት ሠራተኞች ከፍተኛ ለውጥና የመሳሰሉት የአደጋ ቅነሳ እርምጃዎች ከከፍተኛ የገበያ ፍላጎት ጋር የሚመጣጠን የምርት ጊዜን ማቀድ ከመተግበሩ በፊት የፕሮጀክቱን ሁሉንም አስፈላጊ ግብአቶች ማደራጀት ከእሱ ጋር የተያያዙ የተለያዩ አደጋዎችን ለመቀነስ ተገቢውን ቴክኖሎጂ መምረት በወቅታዊ የምርት ቅደም ተከተል እና ደንበኞችን በተቻለ መጠን ለማርካት መሞከር ሙያዊ አስተዳደር የዳሳ ጥናት እንደሚያሳየው አንዳንድ ጊዜ ሰዎች ትልቅ ተጠያቂነትና ትልቅ ሀብት ሊሆኑ ይችላሉ ስለሆነም ተክሉን በጥሩ ባለሙያ ማቋቋም ለኢንዱስትሪው አንዱ ስኬት ነው ስለሆነም የፕሮጀክቱን ምርታማነት ለማሳደግ ማለትም የህዳግ ምርታማነትን ማሳደግና የጥሬ አብክነትን በመቀነስ የምርት ጥራትን ለመጠበቅ እንዲሁም የምርት ችግሮችን ለመፍታት እና እንግዳ ተቀባይ የሥራ ሁኔታን ለመፍጠር ባለሙያዎች ወሳኝ ሚና ይጫወታሉ ስለሆነም አመልካቾች በቴክኒክና ፕሮዳክሽን አስተዳደር ብቁና በሰለጠነ ሠራተኛ መሆን አለባቸው ከዚህ ጋር ተያይዘው የሚመጡትን አደጋዎች ለመቅረፍ ለሁሉም ሠራተኞች ማራኪ የሆነ የጥቅማጥቅም ጥቅል ማቅረብ ከፍተኛ የሠራተኞች ዝውር እና ወዘተ ስዋትንተና ከዚህ አንፃር በኢትዮጵያ አልፎ ተርፎ በአፍሪካ በአጠቃላይ ሊደርስብን የሚችለውን ጥንካሬ ድክመታችን እድሎቻችንን እና እንዲሁም ሊያጋጥሞን የሚችሉ ስጋቶችን መመርመር ችለናል ለፕሮጀክቱ በትችት ከተካሄደው ስዋት የነወሴ ሲያገኘነውን ቅድመ ነው ጥንካሬ የባለቤቷ ጥንካሬ በርካታ ደንበኞችን ፍላጎት ሊያሟሉ የሚችሉ ሰፊ ምርቶች ስላላት ነው ምንም እንኳን ፍላጎቱ በምሽት በሦስት እጥፍ ቢያድግም ወይም እንደ ትልቅ ትእዛዝ ለማሟላትና። የአደጋ ጊዜ ማቅረቢያ ቀነ ገደብ የምርቶችን ፍላጎት ለማሟላት ያደረጋት የጥበብ ፋሲሊቲ እና መሳሪያ አላት ለእሷ ጥቅም የሚቆጥረው ሌላው ነገር የዋና ሥራ አስፈጻሚ ቢሮዎቿ አዳራ ነው በኢንዱስትሪው ውስጥ ጠንካራ ልምድ ያላትና ከተገኘው ልምድ ጋር ለማጣጣም ጥሩ ጥሩ የአካዳሚት መመዘኛ ያላት ሲሆን ይህም በኢትዮጵያ ውስጥ ካሉ ምርት የበረራ እንጀራ ጋጋሪዎች ተርታ አስቀምጦታል የማማከር አገልግሎት መስጠትና ደረጃውን የጠበቀ እና አውቅና ያለው የዳቦ መጋገሪያ ኢንስቲትዩት ማካሄድ በእርግጠኝነት ለእኛ እንደ አዎንታዊ ይቆጠራል የሚለውን እውነታችን ለአንልም ድክመት ከሌሎች ዳቦ ቤቶች ጋር በአንድ ከተማ ውስጥ የዳቦ መጋገሪያ ሥራ እያቋቋምን መሆናችን በአዳማ ከተማ ያለውን የዳቦ መጋገሪያ ንግድ ሥራ ውስጥ ለመግባት ፈታኝ ሊሆንባት ይችላል በመሰረቱ የተመረጠችበት ቦታ የእሷ ድክመት ሊሆን ይችላል ቢሆንም ሥራዋም ከሌሎች በዙሪያዋ ካሉ ከተሞች ጋር ለመጀመር አላት በዛ ታውቃለች አዎንታዊ ስሜት መፍጠር እንደምትችል እና ቀድሞኑ የመሰብሰብ እንቅስቃሴን ማሳደግ ስትችል ትክክለኛ ጀታ አላት ዕድሎች ለእሷ ያሉት እድሎች ያልተገደቡ ናቸው ብዙ ሰዎች ዳቦዎችን እና ሌሎች ተዛማጅ በየቀኑ ይበላሉ እና ምርቶቿን ወደ ነርሱ ለመግፋት የምናደርገው ነገር ሁሉ ቀድሞኑ ተሟልቷል እንዲሁም እንዴት መጋገር እንደሚችሉ ለመማር የሚፈልጉ ብዙ ሰዎች አሉ በዚህም ምክንያት በመንግስታችን የተፈቀደውን የዳቦ መጋገሪያ ተቋም ብሁን እንዲመታ በጣም ተስማሚ ሆኖ አግኝተውታል ማስፈራሪያ ሊያጋጥማት የሚችለው ስጋት በአዳማ ከተቋቋሙት ዳቦ ቤቶች ጋር እየተወዳደርን ያለን ሲሆን ሌሎች ሥራ ፈጣሪዎችም በተመሳሳይ ቦታ ልትጀምር ባቀደችው ቦታ ተመሳሳይ የንግድ ሥራ ሊጀምሩ ነው ነው ያለውን ገበያ በማሸነፍ ከእርሷ ጋር እንደሚፎካከሩ አይተናል ሌላው ሊያጋጥመን የሚችለው ስጋት የመንግሥት ፖሊሲዎች አካባቢ ነው ለአደጋዎችና ድክመቶች የሚወሰዱ እርምጃዎችን ማቃለል ለአካባቢ ተስማሚ የሆኑ ግብአቶችንና የአካባቢ ጥበቃ ዘዴዎችን መጠቀም ባለቤቱ ሠራተኛው ቡና የሰለጠነ የቴክኒክና የምርት አስተዳደር መሆን አለበት በተጨማሪም ኩባንያው ከተቀጠሩ ሠራተኞች ጋር በመተባበር ድርጅቱን በተቀላጠፈ ሁኔታ ለማስኬድ ከፍተኛ ቁርጠኝነት ሊኖረው ይገባል ምርታማና አነስተኛ አደገኛ ቴክኖሎጂዎችን ይምረጡ እና ይጠቀሙ ከመንግሥት የሚሰጠውን ጠንካራ ድጋፍ እና ማበረታቻ በመጠቀም የምርቶቹን ጥራት ለመጠበቅ ደንበኞችን ለማርካት እና ገበያውን ለማስፋት ጥረት ማድረግ በተለዋዋጭ የአቅርቦትና የተጨማሪ ምርቶች ምክንያት የሚለዋወጡትን የዋጋና የምርት መጠን ለማቃለል ከከፍተኛ የገበያ ፍላጎት ጋር የሚመጣጠን የምርት ጊዜውን ያቅዱ የገበያ ጥናት አጠቃላይ ይታ የአግሮ ፕሮሰሲንግ ምርቶች በዓለም አቀፍ ደረጃ የኢኮኖሚ እድገት ሞተሮች በመባል ይታወቃሉ ለኢኮኖሚያዊ ና ማኅበራዊ እድገት ትልቅ አስተዋጽኦ ያደርጋል በማደግ ላይ ባሉ አገሮች ውስጥ የአግሮ ፕሮሰሲንግ ምርቶች እንደ ሞተር ሆነው በማደግ ላይ ያሉ አገሮችን የእድገት ዓላማዎች ማሳካት የሚችሉበት ተለዋዋጭ ሚና ሲታወቅ ቆይቷል የአግሮ ፕሮሰሲንግ ምርቶች ለገጠርና ለከተማ ነዋሪ የሥራ እድል በመፍጠር በኢንተርፕረነርሽፕ ፈጠራና ፈጠራን በመፍጠር ኢኮኖሚያዊ እንቅስቃሴን በማብዛት ዓለም አቀፍ ንግድን በማሳደግ ለኢኮኖሚ ልማት አስተዋጽኦ ያደርጋሉ በማደግ ላይ ባሉ አገሮች የአግሮ ፕሮሰሲንግ ዘርፍ ለኢኮኖሚ እድገትና ድህነትን ለመቅረፍ ከሚያበረክተው አስተዋጽኦ የተነሳ የሀገሪቱን ልማት በማጎልበት በኩል ጉልህ ሚና ይጫወታል ዘርፉ የሰው ጉልበትን የሚጠይቅና በርካታ የሥራ ዕድል የሚሰጡ በርካታ የንግድ ሥራዎችን የሚመለከቱ ኢንተርፕራይዞችን ያካተተ ሲሆን ይህ እውነታ ከትላልቅ ኢንተርፕራይዞች ይልቅ በጂኦግራፊያዊ ሁኔታ የተበታተኑ ያደርጋቸዋል የዳቦ ፍላት በገበያው እየጨመረ በመምጣቱ የሀገሪቱን ህዝብ በተለይም የከተሞች የፍጆታ ባህሪ በመቀያየር ነው በዚህ ክፍል ጥናቱ የፍላጎት አቅርቦት ክፍተት የግብይት አደረጃጀት የገበያ ቻናል የዋጋና የዋጋ አዝማሚያን ለማስረዳት በትረካ ያለመነው የገበያና የፍላጎት ገጽታዎች ከላይ እንደተገለጸው የዳቦ ፍላት በገበያው እየጨመረ በመምጣቱ የሀገሪቱን ህዝብ በተለይም የከተሞች የፍጆታ ባህሪ በመቀያየር ነው በመሆኑም የከተማ ህዝብ በፍጥነት እያደገ በመምጣቱ የተቀነባበረው ምግብ ጠንካራ የቤት ውስጥ አቅም አለው የተቀነባበረ ዳቦ እና ኮኪዎች ፍላጎት በህዝብ ብዛት እና ገቢ ተገኝነት ተተኪ ምርቶች ተደራሽነት እና ዋጋ በደንበኛው ጥራት እና የአመጋገብ ልማድ ላይ የተመሰረተ ነው የጤፍና እና ሌሎች የዋጋ ንረት እና የፍጆታ ባህሪ በመቀየሩ ምክንያት በስንዴ ዱቄት ላይ በተመረኮዙ እንደ ዳቦ እና ኩኪስ ባሉ ምርቶች ይተካል ይህ ሂደት በአጠቃላይ በሀገሪቱ በተለይም በአዳማ ከተማ የስንዴ ዱቄትን መሰረት ያደረጉ ምርቶችን አስፈላጊነት በከፍተኛ ደረጃ ጨምሯል በተለይ ለፕሮጀክቱ አካባቢ በአካባቢው ያለው ዕቃ በጣም ከፍተኛ ፍላጎት አለ በከተማውና በአካባቢው ያልተዳሰሰና የሚፈነዳ የምርት ፍላጎት ነበረ ማለት ይቻላል የተገኘው መረጃ እንደሚያሳየው አጠቃላይ የአዳማ ከተማ ህዝብ ከግማሽ ሚሊዮን በላይ እንደሚሆን ተገምቷል አሁንም በከተማው ውስጥ ብዙ የስንዴ ዱቄት ምርት አምራቾች እና አከፋፋዮች የሉም ከዚህ እውነታ በመነሳት ፍላጎቱ ምን ያህል ከፍተኛ እንደሆነና በአካባቢው ያለው አቅርቦት ምን ያህል ዝቅተኛ እንደሆነ ማወቅ ይቻላል ለነዚህ ዕቃዎች አስተማማኝ ገበያ መኖሩን የሚደግፉ ዋና ዋና ምክንያቶች ፈጣን የሕዝብ ቁጥር መጨመር እና የሕዝቡ የነፍሶ ከፍ ገቢ መጨመር የህብረተሰቡ የኖሩ ደረጃ ለውጥ የከተሞች መስፋፋትና የበለጠ የተሻሻሉ እና ዘመናዊ ምርቶችን የመጠቀም አዎንታዊ አዝማሚያዎች ናቸው የዳቦ መጋገሪያ ምርቶች ማንኛውም አይነት ለስላሳ ወይም ከፊል ለስላሳ ምርቶች ሊቀረሱ እና በተለምዶ ከፍተኛ ሞለኪውላዊ ጅምላ ከስንዴ ዱቄት የተገኘ ነው ሆን አንድ ቀን የኢትዮጵያ ኢኮኖሚ በፍጥነትና በከፍተኛ ሁኔታ በሁለት አህዝ እያደገ ነው ዋናው አስተዋጽኦ ባይሆንም ለተመዘገበው የኢኮኖሚ እድገት የማንፋክቸሪንግ ዘርፉ ጉልህ ሚና ይጫወታል የማንፋክቸሪንግ ዘርፉ ከጠቅላላ የሀገር ውስጥ ምርት ውስጥ ከ13 በመቶ በታች ያዋጠዋል የዳቦ መጋገሪያው ኢንዱስትሪ የኢንዱስትሪው ዘርፍ ዋና አካል ሲሆን ከኢንዱስትሪው ዘርፍ አምስት በመቶ የሚሸፍነው መረጃ እንደሚያመለክተው ይህ የሚያሳየው ለዳቦ መጋገሪያው ምርቶች ከፍተኛ ፍላጎት ነው እና ኢንዱስትሪው አሁን ያለውን ፍላጎት ማሟላት አልቻለም ይህ የሆነበት ምክንያት የምርቶች ፍጆታ እያደገ በመምጣቱ እንደ ገቢ መጨመር ኢኮኖሚያዊና የቴክኖሎጂ ምክንያቶች ባሉ የተለያዩ ምክንያቶች የተነሳ ነው የዳቦ መጋገሪያ ምርት ማኑፋክቸሪንግ እንደ ማኑፋክቸሪንግ ንው ሴክተር እንደ ኢትዮጵያ ያለው በማንኛውም የእድገት ምዕራፍ ውስጥ ትልቅ ሚና ይጫወታል እንደ ሆኖ ለዳቦ መጋገሪያ ዋናና ጥሬ ዕቃዎች የስንዴ ዱቄት በኢትዮጵያ ይገኛል እና ኢንዱስትሪዎች ምርታቸውን የሚያመርቱት በአገር ውስጥ አቅራቢዎች ነው ለዳቦ መጋገሪያ የሚውለው የጥሬ እቃ ዋጋ ከመጨረሻው የምርት ዋጋ ጋር በቀጥታ የተያያዘ ነው የዳቦ መጋገሪያ ምርቶች በሁሉም የሰው ልጅ ሕይወት ውስጥ ጎልተው ይታያሉ በርካሽነታቸውና ለአጠቃቀም ምቹ በመሆናቸው በዓለም ዙሪያ በከፍተኛ ቁጥርና ዝሪያዎች ይገኛሉ ምርቶቹ ለምግብ እና ምርት ማሸግ ግብርናና መኖሪያ ቤትን ጨምሮ ለተለያዩ አፕሊኬሽኖች ተስማሚ እያደረጓቸው ከሌሎች ምርቶች ቀለል ያሉ የሚቀረሱ ንጽና ተለዋዋጭና እርካሽ ናቸው ማምረት የዳቦ መጋገሪያ ምርትን በተመለከተ የተገኘው መረጃ ባለፉት አስርት ዓመታት ውስጥ የሀገሪቱን ኢኮኖሚ በከፍተኛ ውድቀት ተመታች ይህም በፍትነት በጥሬ ስንዴ እና ዱቄት ኢንዱስትሪ ጥናቶች እንደሚያሳዩት ኤ አጥሬ ስንዴ እና ዱቄት እስካሁን በደንብ አልተመለሰም ግን የዳቦ መጋገሪያ ምርትን መደምደም ምክንያታዊ ነው በግብርና ምርቶች ላይ የተመሠረቱ ናቸው በተለይም ኤ አጥሬ ስንዴ እና ዱቄት ኢንዱስትሪ ፍጆታ የዳቦ መጋገሪያው ምርት ፍጆታ በተመለከተ ያለው መረጃ እንዲሁም ለማግኘት የሚተዳደር አይደለም እንደ የዳቦ መጋገሪያው ምርት ስቦ ውስጥ በስፋት ጥቅም ላይ ይውላሉ የግብርና ምርቶች ባለፉት አስር ዓመታት ውስጥ የምርቱ ፍጆታ በእንደዚህ ያለ አስደናቂ ፍጥነት እንደሚጨምር የተረጋጋ ነው ንግድ ምንም እንኳን በፎቅ ኢንዱስትሪ ውስጥ አስፈላጊ ቢሆኑም በተፈጥሯቸው የዳቦ መጋገሪያ ምርቴስ በጣም ርካሽና ግዙፍ ናቸው ምናልባት የዳቦ መጋገሪያው ምርት ከጀርባ ያለው ምክንያት ይህ ነው የስ ወደ ውጭ አይላኩም ወይም ወደ ዓለም አቀፍ አይገቡም ከዓለም አቀፍ የንግድ ማዕከል እድቅ በተሰበሰበው መረጃ መሠረት የዳቦ መጋገሪያውን ወደ ሀገር ውስጥ ማስገባትና ወደ ውጭ መላክን የሚያሳይ መረጃ የለም ስ የገበያ ክፍል ገበያውን በቡድን በመከፋፈል ተመሳሳይ ፍላጎቶች ወይም ፍላጎቶች ካላቸው ኩባንያዎች የተለያዩ ፍላጎቶች ፍላጎቶች ባህር ያላቸው ወይም የተለያዩ ምርቶችን እና አገልግሎቶችን ሊፈልጉ ይችላሉ በሰፊው ገበያዎች በበርካታ አጠቃላይ መመዘኛዎች ለምሳሌ በኢንዱስትሪ ወይም በሕዝብና በግል ሊከፋፈሉ ይችላሉ ቢሆንም የኢንዱስትሪ ገበያ ክፍል ከሸማቾች ገበያ ክፍል በጣም የተለየ ነው ሁለቱም ተመሳሳይ ዓላማ አላቸው እነዚህ ሁሉ የመከፋፈል ዘዴዎች ለእውነተኛ ክፍሎች ተኪዎች ብቻ ናቸው እነሱም ሁልጊዜ ወደ ምቹ የሥነ ህዝብ ወሰኖች የማይገቡ ናቸው በእንድፈ ገበያዎች ወደ ጂኦግራፊያዊ ሥነ ሕዝብ ስነ ልቦና ና የባሕሪ ክፍል ሊከፋፈሉ ይችላሉ ያለፈው የአቅርቦትና የፍላጎት አቅርቦት ክፍተት የታሰበው የንግድ ሥራ በአዳማ ከተማ ብቻ የተወሰነ ባለመሆኑ ባለቤቱ እንደ የቅደም ተከተላቸው 176 00 እና 130 የሚጠጉ ሕዝቦች የሚኖሩባቸውን እንደ ሞጆ እና ወለንጪት ይላሉ ከተሞች ምርቱን ለማከፋፈል አቅዷል ስለዚህ በአካባቢው ከፍተኛ የፍላጎት አቅርቦት ክፍተት አለ ማለት በጣም ቀላል ነው በሌላ አገላለስ በአዳማ ከተማና አካባቢው ለምርቶቹ ከፍላጎት በላይ ነው በአጠቃላይ የዳቦ መጋገሪያ ምርቶች ያለፈው አዝማሚያል የአሁን ሁኔታ እና የሚያሳየው የነርሱ ፍላጎት በሚያስደነግድ ፍጥነት እያደገ ሲሆን በሚቀጥሉት ዓመታትም በከፍተኛ ደረጃ እያደገ ነው ተብሎ ይጠበቃል የመረጃ ጥረቱን ለመቅረፍ በአዳማ ከተማ ከዳቦ አምራቾች ጋር ቃለ ምልልስ ተደርጓል አምራቾቹ የሚያረጋግጡት ለምርቶቹ ትልቅ የገበያ ክፍተት እንዳልና ልዩነቱም እንደሚያድግ ይጠበቃል ነገር ግን በዘርፉ አስተማማኝና ተጨባጭ መረጃ ባለመኖሩ በቁጥር ለማስላት አስቸጋሪ ነው የአሁን ፍላጎት ግምት በተለምዶ ሁለት አቀራረቦችን በመጠቀም ነው የፍጆታና የመጨረሻ ተጠቃሚዎች የዋና ተጠቃሚዎች አቀራረብ የተሻለ የሚሆነው የፍላጎት ግምት የሚገመተው ምርት መካከለኛ ሲሆን ይህም ማለት ምርቱ ለሌሎች ምርቶች ወይም አገልግሎቶች ለማምረት ያገለግላል አቀራረቡ በራሳቸው ምርቶች የመጨረሻ ምርቶች ላይ መረጃ ከማግኘት በዘለለ በዋና ተጠቃሚዎቹ የፍጆታ መጠን ላይ ያለውን መረጃ ማወቅንም ያካታል በኢትዮጵያ ካለው የመረጃ ጥራት አንጻሪ በእውነት በጣም ከባድ ስራ ነው የሀገር ውስጥ ገበያ በሀገር ውስጥ ገበያ ላይ ስለ ምርቱ ትንተና ያናኗር ዘይቤ ስብና እሴቶች በተመሳሳዩ የስነ ህዝብ አወቃቀር ቡድን ውስጥ ያሉ ሰዎች ምርት የፍላጎት መለኪያዎች የአሁንና የወደፊት የምርት ፍላጎት ቀርበዋል የዚህ የገበያ ጥናት መረጃ የተለያዩ የግልና የመንግሥት ድርጅቶች ተወስዷል ጥናቱ በዋናነት በአገር ውስጥ ገበያ ላይ ያተኮረ በመሆኑ የምርት ፍጆታ እና ንግድን የሚመለከት መረጃ የለም የአኗኗር ዘይቤ ስብ እና እሴቶች በተመሳሳዩ የሥነ ሕዝብ አወቃቀር ቡድን ውስጥ ያሉ ሰዎች በዓለም ውስጥ ነገር ግን እናት የሆነችውን የዓለም አቀፍ ማሸጊያ ኢንዱስትሪ ሁኔታን በተመለከተ አጭር ግምገማ ያኗኗር ዘይቤ በተመሳሳዩ የሥነ ሕዝብ አወቃቀር ቡድን ውስጥ ያሉ ሰዎች ማምረት በጥናቱ ውስጥ ይቀርባል የቁሳቁስ እና የሰው ኃይል አቅርቦት ለምርት የሚውሉት ዋና ዋናዎቹ የስንድ የዱቄት ጤፍ አጃና ገብስ ናቸው ዋና ዋና የጥሬ ዕቃዎችና የግብአት ምንጮች እንደ አገር ውስጥ ተለይተው ይታወቃሉ ዋና ዋናዎቹ ግባዓቶች ከአርሲ ባሌና ሌሎች የአገሪቱ ክፍሎች ምርቱ በበቂ ሁኔታ የሚገኝባቸው ቦታዎች እንዲሆኑ ታቅዷል ጥሩ የሰው ኃይል አቅርቦት እና ጥራት ለፕሮጀክት ስኬት ወሳኝ ናቸው ምርታማነታቸው ከፍ ያለና ጥሩ የሥራ ባህር ያለው የጉልበት ሥራ መገኘት አለበት በአዳማ ከተማ እና አካባቢዋ ዝቅተኛ የደመወዝ ክፍያ የሰለጠነና ያልሰለጠነ የሰው ኃይል አለ ለዋና ገበያዎች ቅርበትና ምርቶችን ወደ ገበያ የማድረስ ችሎታ ፕሮጀክቱ በአዳማ ከተማ የሚገኝ ሲሆን ምርቶቹን ለአዳማ ነዋሪዎች ያቀርባል ሞጆ እና ወለንጭት ከተማዎች ቀደም ሲል በነበረው ትርኢት ክፍል እና መሸጫ ሱቅ በኩል ፕሮጀክቱ የመንገድ ተደራሽነት ያለው ሲሆን ባለቤቱ የስንድ የዱቄት ጤፍ አጃ ገብስ ላይ የተመረኮዙ ምርቶችን በማምረት እና በማቅረብ ረገድ ጥሩ እውቀት ስላለው ወደ ገበያ የማድረስ አቅም አለው የታቀደው ምርት የገበያ ተስፋዎች በአዳማ ከተማ በዳቦ ምርት ውስጥ ዋና ተወዳዳሪዎች የሉም እና አቶ ዳይስ በአንጻራዊነት በተመረቱት ምርቶች ብዛትና ጥራት ቀዳሚ ይሆናል ከዚህም በላይ ድርጅቱ የራሱን ተሽከርካሪ በመጠቀም ጥሬ እና ግብአቶችን ስለሚያጓጉዝ ባለቤቱ የውጪ ጠቀሜታ አለው ስለዚህ ንግዱ ጥራት ያለው ምርት በማምረት እና ተመጣጣኝ ዋጋ በማዘጋጀት የበለጠ ተወዳዳሪ ሊሆን ይችላል ለምርቱ ዋና የገበያ ቦታዎች ከላይ እንደተገለጸው ፕሮጀክቱ በአዳማ ከተማ የሚገኝ ሲሆን ምርቶቹን ለአዳማ ነዋሪዎች ያቀርብ እና ወለንቺት ከተማዎች ቀደም ሲል በነበረው ትርት ክልና መሸጫ ሱቅ በኩል የገበያ ክፍል በእነዚያ ክፍሎች ውስጥ ባለው ልዩ የሸማቾች ፍላጎት ላይ የተመሠረተ የመለያ ገበያ ነው የእነዚያን የተከፋፈሉ ገበያዎች ልዩ ፍላጎት ለማሟላት የምርቶውን ልዩነት ያካትታል ገበያዎች በተለያዩ መንገዶች ሊከፋፈሉ ይችላሉ በጂኦግራፊያዊ በጾታ ወዘተ በዚህ የንግድ ዕቅድ ላይ በመመስረት የግብይት ስልቱ የሚያጠቃልለው ወይም የተለያዩ አይነት ምርቶችን የሚያስፈልጋቸውን ነጋዴዎችን እና ድርጅቶችን ያካትታልና የምግብ ያልሆኑ ምርቶችን ያሰራጫል በእውነታው ላይ በመመስረት ኩባንያው የላቀ እና አስተማማኝነት ያላቸውን ዕቃዎች በገበያ በማቅረብ እና በስፋት ለመስራት ራሱን ይለያል ቀደም ሲል ድርጅቱ በአነስተኛ ደረጃ ላይ ያተኮረ ነበር ነገር ግን ብዙ ነጋዴዎችና ድርጅቶች ራሳቸውን በኢንዱስትሪ ዘርፍ በተለይም በማምረት የዳቦ መጋገሪያ ምርቶች ላይ በመሰማራት የደንበኞች ቁጥር ከቀን ወደ ቀን እየጨመረ ነው የዳቦ መጋገሪያውን የግብይት ዝግጅት በተመለከተ ነባር ፋብሪካዎች ምርቶቻቸውን በሶስት መንገዶች ይሸጣሉ ቡጢው ከቤት ወደ ቤት ለተለያዩ ሱቆች የሚሸጥ ሲሆን በዚህ ሁኔታ ፋብሪካው ምርቱን እስከ ገዢዎች በማጓወዝ የምርት ዋጋውን ወደ ምርት ዋጋ ከፍ ያደርገዋል ሁለተኛው ደግሞ ምርቱን ለጅምላ ሻጮች እየሸጠ ነው ሶስተኛው ምርቱን በፋብሪካ በር ዋጋ እየሸጠ ሲሆን በዚህ ሁኔታ የትራንስፖርት ወጪን ስለማይሸፍን ዋጋው ይቀንሳል የድርጅቱ የዋጋ አሰጣጥ ስትራቴጂ ከፕሮጀክት ሥራ አስኪያጁ ጋር በተደረገው ቃለምልልስ ንግዱ ሊጠቀምበት ያሰበው የዋጋ አሰጣጥ ስልት በግልጽ ተዘርዝሯል ከሌሎቹ መካከል ምንም እንኳን በአገር ውስጥ ገበያ የዳቦ ፍላጎት አመቱ ሙሉ ዘላቂ ቢሆንም ምርቱ ቀደም ሲል በነበረው የማሳያ ክፍልና ውስጥ በሚገኘው የሽያጭ ሱቅ በኩል ሊሰራጭ ይችላል አዳማ ሞጆ እና ወለንጭት ከተማዎች በተጨማሪም በአንጸራሪነት ዝቅተኛዎች ማስታወቂያ እና ማስተዋወቅ ጥራት ያለው ምርትና ተጨማሪ አገልግሎቶችን የግብይት ስትራቴጂ መሳሪያ በማድረግ በደንበኞች ዘንድ በኪበጎ በጎ ፍቃድና ተቀባይነት ለመገንባት ታቅዷል የት ዋጋ ዳቦ ቤት ምርቱ እንደ የስንዴ ዱቄት ካሉ ዋና ዋና ትሬቃዎች ዋጋ ጋር አብሮ ይሄዳል በቀላሉ ወደ ገበያው የመግባት አላማ ያለው ፕሮጀክቱ ሁሉን ሞጪዎች ከሸፈነ በኋላ የዋጋ ወጣት ስትራቴጂ ከወጪ እና ከዳድ ጋር መዘርጋት ይፈልጋል በመሆኑ ይህ ፕሮጀክት ከሌሎች ተወዳዳሪዎች የተሻለ ሽያጭ እንደሚያመጣ ይጠበቃል ከስልጣን እንደተሰብሰበው መረጃ ዳቦ ቤት የምርት አምራቾች እንደሚያሳዩት የምርቱ ፍላጎት እንደ የምርት ዋጋ ወደ ላይ እየጨመረ ነው የምርቱ የፋብሪካ በር ዋጋ በዋናነት በሶስት ነገሮች ላይ የተመሰረተ ነው በሚጠቀሙት ጥሬ ዕቃዎች በደንበኛው በተሠራው የትእዛዝ ዓይነትና የምርቱ መጠን የገበያ ዝግጅት የገበያ ዝግጅት በሻጭና ገዢ መካከል ወይም በሻጮች መካከል ስለ ምርቶች ሽያጭ አንዳንድ ገጽታዎች ስምምነት ነው ዳቦ ገዢዎች እና ሌሎች ተዛማጅ ዕቃዎች በኅብረተሰብ ውስጥ ያለውን እያንዳንዱን ሰው ያጠቃልላል ለአእምራችሁ ከገዢው ጋር ጥሩ የገበያ ግንኙነት እንዲኖረው አስፈላጊ ነው ለምርቶች የማጓጓዣ ዋጋ በገዢው ይሸፈናል የምርት ፍላጎቱ እያደረሸ ቢሆንም በከተማ ውስጥ ጥቂት አምራቾች አሉ በምርቱ ሽያጭ ውስጥ ያለው የመደራደር አቅም በአምራቹ እጅ ነው ስለዚህ ሽያጮች ሁልጊዜና በሁሉም ቦታ የሚከናወኑት በጥሬ ገንዘብ ነው ገዢዎች ምርቱን ለማስረከብ ከሦስት ሰዓታት በላይ መጠበቅ የለባቸውም ደንበኛ አብዛኛውን ጊዜ የተወሰነ ዐይነት ያዛልዳቦ ቤት ምርት የራሱ የተወሰነ ፍጆታ የተወሰነ ደረጃ ነጥራት ያላቸው ምርቶች ጋር ብዙውን ጊዜ ሽያጭ የሚከናወነው በፋብሪካው በር ላይ ነው የምርቱ የመጓወዣው ዋጋ ሙሉ በሙሉ በገዢው የተሸፈነ ነው የገበያው ስንነት በገበያውና በገበያው ውስጥ በደንብ የተገለጸ የገበያ ገደብ የለምዳቦ ቤት ምርቶች ግምት ውስጥ ይገባል ምርቱ በደንብ የተመሠረተ እና እያደገ ገበያ አለው ነገር ግን ከቅርብ ዓመታት ወዲህ አንዳንድ ዋና የምርት ተጠቃሚዎች ጥሬ የስንዴ አምራች ና የዱቄት ኢንዱስትሪዎች በጥራትና በመጠን የተሻሉ የዳቦ መጋገሪያ ምርቶችን እያስተዳደሩ ይገኛሉ ይህ የትላልቅና መካከለኛ ደረጃ የዳቦ መጋገሪያ ምርት ሰሪዎችን ገበያ ሊጋራ ይችላል የገበያ ቻናል በተሰበሰበው መረጃ መሰረት በአምራቾቹ እና በዳቦ ገዢዎች እና ሌሎች ተያያዥ ዕቃዎች መካከል መካከለኛ ወንዶች የሉም የምርት አምራቾች ጥራት ያለው ምርት እንዲያመርቱ ብቻ ሳይሆን የገዢዎችን ልዩ ፍላጎት የሚያሟላ ምርት ከደንበኞቹ ጋር ጥሩ የገበያ ግንኙነት እንዲኖር እድል ይሰጣል ግብይት የሚካሄደው በአምራቹና በገዢው መካከል በሚደረገው ስምምነት ያለ ደላላ ወይም ደላላ ነው የቢዝነስ ቴክኒካል ገጽታ የፕሮጀክት ቦታ እና ተደራሽነት የፕሮጀክቱ የሚገኘው ክልል ዞን አዳማ ወረዳ ከተማ ባለቤቱ በከተማው ዋና ነጥብ ላይ የሚገኝና ለሁሉም እና ለሁሉም ተደራሽ የሆነ በቂ የሥራ ቦታ አግኝቷል አካባቢው ምርት ጥሬ እና ያለቀላቸው የምርት አዳራሽ አለው የፊት መሸጫ ክፍሎች እና ማሳያ ቦታዎችም ጥቅም ላይ ውለዋል ባለቤቱ ለፕሮጀክቱ ቅልጥፍና በጣም አስፈላጊ የሆኑትን እንደ ውሃ ኤሌክትሪክ ኃይል መንገድ እና ኮሚኒኬሽን የመሳሰሉትን ይዘዋል የፕሮጀክት ኢንቨስትመንት ግንባታ እና ግንባታ ባለቤቱ በቂ የምርት ቦታ ወይም የምርቶቹ ጥላና መሸጫ ቦታ አለው አሁን ያሉት ህንፃዎች ቤቶች የተጠየቁትን ማሽነሪዎች እና መሳሪያዎች ለመጫን በቂ ናቸው ማሽኖች እና መሳሪያዎች እንደሚታወቀው ለማምረት የታሰበውን የምርት መጠንና የጥራት ደረጃ የመወሰን አቅም ስላለው የማሽነሪዎችና የመሳሪያዎች ምርጫ ወሳኝ ጠቀሜታ አለው ስለዚህ የደንበኞችን ፍላጎት የሚያሟሉ ተገቢው የእጽዋት አይነት የተመረጡ እና ሁሉም አስፈላጊ ማሽነሪዎች እና መሳሪያዎች መካታቸውን በደንብ መለየት ግዴታ ነው የማሽነሪዎች እና የመሳሪያዎች ዝርዝር ከየራሳቸው ሴት ጋር ከታች ባለው ሰንጠረዥ ላይ ቀርቧል የሚገዙ ማሽኖች እና መሳሪያዎች መግለጫ ብዛት ሁኔታ ነጠላ ዋጋ ጠቅላላ ሮተር የቨን ሞዴል አንድ አዲስ ቅልቅል ሞዴል አንድ አዲስ በእጅ አከፋፋይ አንድ አዲስ የዳቦ መቁረጫ ሞዴል አንድ አዲስ የሚቀርጸው ማሽን አንድ አዲስ የእንፋሎት ማመንጫ አንድ አዲስ ጠቅላላ ተእለታ 15 በመቶ አጠቃላይ ድምር ተሽከርካሪ ባለቤቱ በአዳማ ከተማና አካባቢው ለምርት ማጓዣ አገልግሎት የሚውል አንድ አይሱዙ ቫን መኪና እንዲኖር አቅዷል የተሽከርካሪዎቹ አጠቃላይ ዋጋ በብር ይሰላል 850 ፍ መግለጫ ሞዴል ብዛት ነጠላ ዋጋ ጠቅላላ ቶዮታ ሃይስ ፓነል ቫን አንድ ጄነሬተር የኤሌክትሪክ ኃይል መቆራረጥ ስላለ ከሱ ጋር ተያይዘው የሚመጡትን አደጋዎች ለመቀነስ ጄነሬተር በጣም ጥሩ መፍትሄዎች አንዱ ነው በዚህ ምክንያት ጄነሬተር በፕሮጀክቱ የኢንቨስትመንት ንጥል ውስጥም ተካክቷል መግለጫ ክቫያ ብዛት ነጠላ ዋጋ ጠቅላላ ጄነሬተር 30 ኪቪያ 1 መገልጊያዎችና መሠረተ ልማት ከቀጥጥ ሬቃዎች በተጨማሪ እንደ ኤሌክትሪክ ኃይል የውሃ አቅርቦት ያሉ መገልገያዎች ለፕሮጀክቱ ቅልጥፍና ተጓዳኝ ናቸው ለፕሮጀክቱ ቦታ ሁለቱም የኤሌክትሪክ ኃይል ውሃ ይገኛሉ ፋብሪካው የሚገኘው ከተማ ቀበሌ ውስጥ አስፈላጊ ውሃና ሌሎች መገልገያዎችና መሰረተ ልማቶች አሉት የቁሳቁስ ግብዓቶች የዳቦ መጋገሪያ ምርቶችን ለማምረት ዋና ዋናዎቹ የስንዴ ዱቄት ጤፍ አጃና ገብስ ናቸው ዋና ዋና የጥሬ ዕቃዎችና ምንጮች እንደ አገር ውስጥ ተለይተው ይታወቃሉ ዋና ዋናዎቹ ግባቶች ከአርሲ ባሌ እና ሌሎች የሀገሪቱ ክፍሎች ምርቱ በበቂ ሁኔታ የሚገኝባቸው ቦታዎች እንዲሆኑ ታቅዷል ስለዚህ ባለቤቱ ለዋና ዋና ጥሬ እቃዎች እና ለምርት የሚያስፈልጉ ግባቶች ሙሉ በሙሉ ተደራሽነት አለው የምርት ሂደት እርሹን በመጠቀም ዳቦና ሌሎች ምርቶችን ማምረቱ ስብስብ ጥንቃቄ የተሞላበትና ተለዋዋጭ ሂደት ነው ሆኖም በዳቦ መጋገሪያ ውስጥ እንደ መደበኛ ተግባር መታየት አለበት ስለሆነም ስለ ቴክኒኮችና ቴክኖሎጂዎች ግልጽ ግንዛቤ ላይ የተመሰረተ ሰፊ ልምድ ይጠይቃል በዳቦ ምርት ሂደት ውስጥ የተለያዩ ደረጃዎች አሉ አንድ የምግብ አዘገጃጀት ምርጫ የጥራት ቁጥር ንጥረ ነገሮች ዝግጅት እና ለማምረት ዝግጅት የምግብ አዘገጃጀት ምርጫው የተጠናቀቁትን ምርቶች አይነት እና ጥራት የሚወስነው ምክንያት ነው የምግብ አዘገጃጀቱ ስኬት የሚወሰነው የእቃዎቹ ትክክለኛ መለኪያ ንጥረ ነገሮችን አያያዝ ላይ ደንቦችን በታማኝነት መተግበር ከመጠቀም በፊት የንጥረቶቹን ጥራትና ተስማሚነት መፈተሽ አስፈላጊ ነው ለምሳሌ ዱቄቱ የማይሸት መሆኑን በጥቃቅን ከሐዋስያን አለመበከሉን እና ወዘተ ማረጋገጥ ያስፈልጋል ንጥረ ነገሮቹ ለሰብአዊ ፍጆታ የታሰቡ ስለሆኑ እንከን የለሽ የንጽናና የኦርጋኒክ ጥራት ያላቸው መሆን አለባቸው ይህንን የጥራት ቁጥጥር ተከትሎ ንጥረ ነገሮቹ ክብደታቸው እና ወደ ሊት ቀላቀያ ጠገብ ይቀመጣሉ የንጥረቶቹ ትክክለኛ መለካት ያረጋግጣል ይህ የንጥረ ነገሮች ኢኮኖሚ ያይ ጊዜና ጥረት ኢኮኖሚ ያይ የውጤት ምክንያታዊነት ጠይዚ የቋሚ ምርት ቁጥጥርና ዋስትና በጥራትና ብዛት የተሻለ ፕሮግራም ማውጣት ሁለት ንጥረ ነገሮቹን ማደባለቅና መፍጨት ዱቄቱን ማዘጋጀት ንጥረ ነገሮቹ ተዘጋጅተው ከተሰበሰቡ በኋላ በመድሃው መመሪያ መሰረት በዱቄት ማቀፊያ ውስጥ ይቀላቀላሉ መቀላቀል ከመጀመሩ በፊት የዱቄት ማቀፊያው ጉድጓዳ ሳህን አቧራ ወይም የደረቀ ሊጥ የለም መሆኑን ማረጋገጥ አስፈላጊ ነው በዚህ ቀዶ ትገና ወቅት የምርት ስራ አስኪያጁ የትኛውም ንጥረ ነገር እንዳልተረፈ ለማረጋገጥ የምግብ አዘገጃጀቱን በየጊዜው ማማከር አለበት በዚህ ደረጃ ስኬት ውስጥ አስፈላጊው ነገር የማብሰል ጊዜ ነው ይህም የሚወሰነው በይ የዱቂት ጥራት ያይ ሊት ቀላቃይ አይነት ያይ የምርት አይነት ቴቪ የዱቄት መጠን ሶስት ዱቄቱን መቅረስ ይህ የምርት ደረጃ አራት ክፍሎችን ያቀፈ ነው ይህ ዱቄቱን ወደ ርጠቶች መከፋፈል ዱቄቱ በኳሶች ውስጥ እንዲቆም ማድረግ ይያይ ዱቄቱን በመቅረስ ወይም በመቅረስ አይቪውን ለማረጋገጥ መተው መፍላት የተጠናቀቁ ምርቶች የመጨረሻው ቅርጽና ደስታ በአብዛኛው የሚወሰነው በዚህ ደረጃ በሂደቱ ውስጥ ነው አራት መፍላት ከተቀረጸ በኋላ ዱቄቱ በልዩ ሁኔታ በተዘጋጀ ቦታ የመፍላት ክፍል ውስጥ መቀመጥ አለበት በዚህ ጊዜ ውስጥ ዋና ዋና ምክንያቶች የዱቄቱ ሙቀት በማፍላቱ ክፍል ውስጥ ያሉ ሁኔታዎች የመፍላት ጊዜ አምስት ምድጃውን ማስቀመጥና መጋገር ከተረጋገጠ በኋላ ዱቄቱ ለመጋገር ምድጃ ውስጥ ይቀመጣል በዚህ ጊዜ ውስጥ ዋና ዋና ምክንያቶች የምድጃው ሙቀት ዱቄቱን በምድጃ ውስጥ ሲያስገቡ የእንፋሎት አጠቃቀም የምድጃው አይነት የማብሰያው ጊዜ ለሁሉም የዳቦ አይነቶች ዱቄቱ በምድጃው ውስጥ ሲቀመጥ በእንፋሎት መከተብ አለበት ይህም ለሁሉም ምድጃዎች የሚገኝ ስርዓት ነው የማብሰያው ጊዜ በተረጋጋ የሞቀት መጠን የሚወሰነው የምርት አይነት የምርት ክብደት የምድጃው አይነት ስድስት ከምድጃ ውስጥ መውገድ እና ማቀዝቀዝ ምርቶቹ ከተዳደሩ በኋላ ከምድጃው ውስጥ ይወገዳሉና ልዩ በሆኑ መደርደሪያዎች ላይ ወይም በቅርጫት ውስጥ ይቀመጣሉና ወደ ሙቀቱ የሞቀት መጠን እንዲቀዘቅዙ ያስችላቸዋል ማቀዝቀዝ ለዳቦ ጥራት ትኩስነትና ጥበቃ አስፈላጊ ነገር ነው የአካባቢ ተጽዕኖ ብንገማ የምግብ ማቀነባበሪያ ኢንዱስትሪ በአካባቢው ላይ አዎንታዊና አሉታዊ ተጽዕኖ ሊኖረው ይችላል አዎንታዊ ተጽዕኖዎች የበለጠ ማኅበራዊ አገልግሎቶች ለቅርብ ማኅበረሰባቸውና የሥራ ፈጠራ ናቸው ነገር ግን ለምግብ ማቀነባቢያ ኢንዱስትሪ የበለጠ ቀሜታ በአየር ንብረትና በአየር ጥራት ላይ የሚያስከትሉ አሉታዊ ተጽዕኖዎች ናቸው በጋዝ ብክለት ምክንያት የሚፈጠረው የአሲድ ዝናብ በሰው ሕይወት በውሃ ውስጥ ሕይወት በእጽዋትና በእንስሳት ሕይወት ላይ እንዲሁም ሰው በሚወዳቸው ቁሶች ላይ አሉታዊ ተጽዕኖ ያሳድራል የኢንዱስትሪ ቆሻሻ የአካባቢ ብክለት ምንጭ ነው የአካባቢ ብክለት በሥነ ምህዳር ሥርዓት ውስጥ የሚገኙ ማናቸውም ንጥረ ነገሮች ወይም ንጥረ ነገሮች የሰዎችን የእጽዋትን ወይም የእንስሳትን ጤና የሚጎዳ ወይም የሰውን ደህንነት የሚጎዳ ወይም ከጊዜ በኋላ የሰውን ደህንነት የሚጎዳ እንደ ማንኛውም ሁኔታ ወይም ሁኔታ ይታያል የምግብ ኢንዱስትሪዎች ለአካባቢ ተስማሚ እንዲሆኑ በማሰብ የሚያመነቹትን ቆሻሻዎች ይዘት ማወቅ አለባቸው ይህ የበለጠ የሚሆነው ከምግብ ኢንዱስትሪዎች የሚወጣው ቆሻሻ በሶስቱም ግዛቶች ጠጣር ፈሳሽ ና ጋዝ አካባቢን የመበከል አቅም እንዳለው ሲታወቅ ነው በምግብ ማምረቻው ዘርፍ የተከሰቱ ሌሎች ውጤቶችም አሉ ማሽኖች ሰራተኞቹ ከሚንቀሳቀሱ የማሽን አካላት ጋር ንትኪ ካደረጉ በኋላ ከባድና ምናልባትን ገዳይ የአካል ጉዳት ያጋልጣሉ በእጅ አያያዝ ሰራተኞቹ ከባድ ግዙፍ ነገሮችን በመያዝ እንደ የጀርባ ህመም ያሉ የጡንቻ ኮላክቶሌታል መዛባቶች ሊሰቃዩ ይችላሉ ጫጫታ ሰራተኞቹ እና ሌሎች ከምግብ ማሽነሪዎች ጫጫታ በመጋለጥ ጊዜያዊ ወይም ቋሚ የመስማት ችግር ሊደርስባቸው ይችላል ኤሌክትሪክ ሰራተኞች የኤሌክትሪክ ንዝረት ወይም የተሳሳቱ የኤሌክትሪክ መሳሪያዎችን በመጠቀም ሊቃጠሉ ይችላሉ ለምሳሌ ማሽነሪ ወይም የተሳሳት ተከላ የኤሌክትሪክ ብልሽቶች ወደ እሳት ወዘተ ሊመሩ ይችላሉ ተጽዕኖዎችን መቀነስ የምግብ ማቀነበሪያ ፋብሪካዎች በንጹሕ ቴክኖሎጂዎች እና ሂደቶች ውስጥ ያሉትን ጨምሮ በኢንዱስትሪው ውስጥ ዋና ዋና የቴክኖሎጂ ፈጠራዎችን መከተል አለባቸው ንጹህ ቴክኖሎጂዎች የሚከተሉትን ያካትታሉ የላቀ የቆሻሻ ውሃ አያያዝ ተግባራት ከተለመደው ሁለተኛ ደረጃ ሕክምና ባለፈ የቆሻሻ ውሃ አያያዝ ቴክኖሎጂዎችን መጠቀም የተሻሻለ ማሸግ ከመጠን ያለፈና ለአካባቢ ተስማሚ የሆኑ ማሸጊያ ምርቶችን መጠቀም የተሻሻሉ ዳሳሾች እና የሂደት ቁጥጥር ብክነትን ለመቀነስ እና ምርታማነትን ለመጨመር የምርት ሂደቱን የተወሰኑ ክፍሎችን ለመቆጣጠር የላቀ ቴክኒኮችን መጠቀም የምግብ ሬዲየሽን በሽታ አምጪ ለመግደል የጨረር አጠቃቀም። የዮሐና የቆሻሻ ውሃ ቅነሳ ዝግሉፕ ዜሮ ልቀት ሲስተምስ ከአምራች ሂደቱ የሚወጣውን ፍሳሽ መቀነስ ወይም ሙሉ በሙሉ ማስወገድ የምንጭ ቅነሳ በጣም ውጤታማው የአካባቢ ጥበቃ የማስወገጃ ወጪን በመቀነስ በምርት ሂደት ውስጥ የሚፈጠሩትን የቆሻሻ እቃዎች ተረፈ ምርቶችን መጠን መቀነስ ነው ያነሰ ቆሻሻ ከተፈጠረ ከዚያ ያነሰ ቁሳቁስ መጣል ያስፈልገዋል ኩባንያው ለሽያጭ የሚቀርብ ምርትን ለማምረት ስለሚንቀሳቀስ የቆሻሻ ዕቃዎችን ወይም ተረፈ ምርቶችን ሳይሆን የማስወገድ ወጪን ለመቀነስ ቅነሳ በጣም ምክንያታዊ መነሻ ነጥብ መሆን አለበት የምንጭቅነሳ አምሳሌዎች የሚከተሉትን ያካትታሉ ወለሎችን እና ቁሳቁሶችን በውሃ ከመታጠበው በፊት ደረግ በሚሆኑበት ጊዜ ለማስዳት መጥረጊያዎችን እና መጥረጊያዎችን ይጠቀሙ በንጽና ጊዜ ውሃን ለመቆጠብ ከፍተኛ ድፊት የሚረጭ ማጠቢያዎችን ይጠቀሙ የለውጥ ጽዳትን ለመቀነስ የማደባለቅ መስመሮችን ለተወሰኑ ምርቶች ይስጡ ጥሬ ዕቃዎች ቆሻሻ እንዳይሆኑ ለመከላከል በምርት መስመሩ ላይ የሚፈጠረውን ፍሳሽ እና ፍሳሽ ይቀንሱ ተስማሚ የመተንፈሻ መከላከያ መሳሪያዎች መግዛት አለባቸው ሁሉም ማሽኖች በአምራቾች መመሪያ መሠረት መጠበቅ አለባቸው ሠራተኞች በአስተማማኝ ሁኔታ ለመሥራት በማሽኖች ውስጥ በቂ ቦታ ሊኖራቸው ይገባል ሠራተኞቹ በእጅ አያዝ መሰልጠን አለባቸው ምቹ በሆነ ከፍታ ላይ የተቀመጡ የሥራ እና የማሽን ጠረቤዛዎች ተስማሚ የመስማት ችሎታ አከላካዮች እንዴት እንደሚጠቀሙባቸው የሰለጠኑ ሠራተኞች እና ሠራተኞች ማቅረብ አለባቸው ማናቸውንም የተበላሹ መሰኪያዎችን ባለቀለም ሶኬቶችን ወይም የተበላሹ ኬብል መሣሪያዎችን ለመለየት እና ሪፖርት ለማድረግ ለሠራተኞች ስልጠናን ማረጋገጥ የግል የኤሌክትሪክ ዕቃዎችን አትፍቀድ ለምሳሌ ቶስተር ወይም አድናቂዎች ከላይ ከተጠቀሱት ቆሻሮች ሊከሰቱ የሚችሉ ችግሮችን ለማሸነፍ እንደ መከላከያ ቁሳሶችና ዩኒፎርም የመሳሰሉ እርምጃዎች ይመከራሉ እያንዳንዱ ማሽነሪ ማንኛውንም የጥገና ወይም የጥገና ሥራ ከመሞከረው በፊት ቁጥጥር ሊደረግባቸው የሚገቡ የኃይል ምንጮች ሊኖሩት ይችላል ተቋሙ የጥገና ሥራ በሚካሄድበት ጊዜ ሁሉም አደገኛ የኃይል ምንጮች መጥፋትን ለማረጋገጥ የኃይል ምንጮችን መለየት እና አስፈላጊ መሣሪያዎችን እና ባለሙያዎችን ማሰልጠን አለበት በደንብ የተነደፉ እና የተጠበቁ የአየር ማቀዝቀዣ እጽዋትን በመጠቀም የምርት ክፍሉን የሙቀት መጠንና እርጥበት ለመቆጣጠርና ወዘት በአጠቃላይ አካባቢን ከምግብ ማቀነባበሪያ ኢንዱስትሪዎች ከሚያስከትሉት አሉታዊ ስኖዎች ለመጠበቅ መተግበር ያለባቸው በርካታ የመቀነስ እርምጃዎች እና የአመራር አማራጮች በዚህ ይመከራሉ ለታወቁት ሁሉም አሉታዊ የአካባቢ ተስኖዎች በጣም ጥሩውን ቴክኖሎጂ መጠቀም ይመከራል ለአካባቢው ማህበረሰቦች የተመቻቸ ጠያቂነት ካሳ መክፈልና በቂ የመቀነስ እርምጃዎችን ተቋማዊ ማድረግ የማምረቻ ሂደቶቹ እንደገና ጥቅም ላይ እንዲውሉ የሰው ኃይል እቅድና ከደመወዛቸው ጋር መግለጫ የሠራተኞች ቁጥር ደመወዝ ወር ዓመታዊ ደመወዝ ሰላም ነው ጸሐፊ የምርትና የቴክኒክ ክፍል ኃላፊ 1400048000 የአስተዳደርና የሰው ኃይል ክፍል ኃላፊ

ጠቅላላ ዓመታዊ ደሞዝ 1532 550014 614 የፋይናንስ ትንተና የፕሮጀክት ኢንቨስትመንት ወጪ እና የፋይናንስ ምንጭ የፕሮጀክቱ አጠቃላይ የኢንቨስትመንት ወጪ ብር 3 057 022 ሲሆን ከዚህ ውስጥ ብር 2 684 ስድስት መቶ ዘጠና ስድስት የቋሚ ኢንቨስትመንቶች ሲሆን ቀሪው ብር ሶስት መቶ ሰባ ሁለት ሶስት መቶ ሀያ ስድስት የፕሮጀክቱ የሥራ ካፒታል ፍላጎት ነው ከተቅላላው ቋሚ ፕሮጀክት ውስጥ ብር ሁለት አንድ መቶ አርባ ሰባት ሰባት መቶ ሰባት በመቶ በባንክ ወይም በፋይናንስ ተቋማት ማሽነሪ ተሽከርካሪ እና ጄኔሬተር በሊዝ ይዞታ የሚገዛ ሲሆን ቀሪው ብር አምስት መቶ ሰላሳ በመቶ የባለቤትነት ድርሻ ነው አጠቃላይ የፕሮጀክት ኢንቨስትመንት ወጪ ዝርር ከዚህ በታች ባለው ሰንጠረዥ ላይ ይታያል የፕሮጀክቱ የኢንቨስትመንት ወጪ መግለጫ የኩልነት አስተዋጽኦ የባንክ ብድር ጠቅላላ ጠቅላላ በአይነት ጥሬ ገንዘብ ጄኔሬተር ማሽኖች ተሽከርካሪ ንዑስ ጠቅላላ የሥራ ካፒታል ጠቅላላ ዕዳፍታሪነት የታቀዱ የፋይናንስ መግለጫዎች ትርፍ ኪሳራ ትንበያ የትርፍ ኪሳራ ትንበያ በተወሰነ ጊዜ ውስጥ የፕሮጀክት ስራዎችን ውጤት ያሳያል ከፕሮጀክቱ የሚገኘውን ገቢ እና ገቢውን ለማግኘት የወጡትን ወጪዎች ያሳያል የፕሮጀክቱ የትርፍ ኪሳራ መግለጫ ፕሮጀክቱ የብር ትርፍ እንደሚያስገኝ ያሳያል ሥራ በጀመረበት የመጀመሪያ ዓመት እና የብር ትርፍ አስገኝቷል በየትን በያ መጨረሻ አስርኛ ዓመት ይህ የሚያመለክተው ፕሮጀክቱ ትርፋማ የንግድ ሥራን እንደሚያከናውንና የተቋቋመበትን ዓላማ በተወዳዳሪ ጥራትና ዋጋ ማስጠበቅ የሚችል መሆኑን ነው የገንዘብ ፍሰት ትንበያ ፈሳሽ የገንዘብ ፍሰት ትንበያ በፕሮጀክቱ ውስጥ እና ወደ ውጭ የገንዘብ እንቅስቃሴን ይመለከታል አንድ ኩባንያ ሂሳቡን ለመክፈል ወጪዎችን ለመቆጣጠርና ንብረቶችን ለማግኘት የሚያስችል በቂ ገንዘብ እንዳለው ወይም እንደሌለው ለመወሰን አስፈላጊ ነው በመሆኑም የፕሮጀክቱ አጠቃላይ ፍሰት በስራ ጊዜ ውስጥ የሚወጡትን የገንዘብ ፍሰቶች ለመሸፈን የሚያስችል አቅም ያለው መሆኑን ለመለየት ተገቢውን ትኩረት መስጠት አስፈላጊ ነው ካልሆነ በስተቀር ፕሮጀክቱ የተቋቋመበትን ዓላማ ከማሳካቱ በፊት የፈሳሽነት ቀውስ ካላግጠመውና ከሽፏል ከዚህ እውነታ በመነሳት የተተነበየው ድምር ገንዘብ ቀሪ ሂሳብ የብር ሂሳቡን ያሳያል በመጀመሪያው ዓመት እና በፕሮጀክት ጊዜ ማብቂያ ላይ ፕሮጀክቱ የሥራ ማስኪጃዎቾችን ለመሸፈንና የዕዳ ግዴታውን ለመወጣት የገንዘብ ዕጥረት እንደማይገጥመው ያሳያል የሂሳብ ሉ ትንበያ ባላንስ ሉ ፕሮጀክሽን በተወሰነ ጊዜ ውስጥ የፕሮጀክቱን ንብረቶች እና ዳዎች ግንዛቤን ለማቅረብ ይጠቅማል የፕሮጀክቱ አጠቃላይ ሀብት ከብር በመጀመሪያው የሥራ ዘመን ወደ ብር ያድጋል በፕሮጀክቱ ዓመት መጨረሻ አዋጭነትና ሌሎች የፕሮጀክት ውርዝ መለኪያዎች የፋይናንስ የውስጥ ተመላሽ መጠን ፌር በኢንቨስትሜንት ውሳኔዎች ውስጥ ጥቅም ላይ ከሚውሉ የአዋጭነት አመልካቾች አንዱ ነው በኢኮኖሚ ህይወቱ ላይ በኢንቨስትመንት የተገኘውን መቶኛ መጠን ያሳያል የኢንቨስትመንት ንጥፍ ዜሮ እንዲሆን የሚያደርገው እንደ የቅናሽ መጠን ይገለጻል የተገኘው ፎወር የመዋለ ብቁነትን ለመወሰን በባንኩ ከተቀበለው የወልድ መጠን ወይም የእድል ዋጋ ካፒታል ወይም የመቁረጫ ዋጋ ከፍ ያለ መሆን አለበት ፌር ከታክስ በፊት እና የታሰበው ፕሮጀክት ከታክስ በኋላ ውጤቶች ከዚህ በታች ተሰጥተዋል ፌወር ከድብር በፊት የተጣራ ጥቅማ የሚገኘው ከጠቅላላ የምርት ዋጋ የተገመተው ገቢ የኢንቨስትመንት እና የምርት ወጪን በመቀነስ ነው የትርፍ ግብሮች እና ሌሎች ግብሮች እዚህ አይቆጠሩም ወይም አልተቀነሱም የታቀደው ፕሮጀክት ከታክስ በፊት የሚገመተው ፍር ሲሆን ይህም ከብድር ወለድ መጠን ይበልጣል ፍረር ከታክስ በኋላ የተጣራ ጥቅም ጥቅም የተገኘው ከምርት እድገት እሴት የተገመተው ገቢ የኢንቨስትመንት እና የምርት ወጪን በመቀነስ ነው ከዚያ በኋላ የትርፍ ግብሮች እና ሌሎች ግብሮች እዚህ ይታሰባሉ ወይም ይቀነሳሉ ከታቀደው ፕሮጀክት ታክስ በኋላ የሚገመተው ፌር ነው ይህም እንደገና ከብድር ወለድ መጠን ይበልጣል የተጣራ የአሁን ዋጋ ይህ የመዋለንዋይ ንዋይ ወጪን ሲቀንስ በተገቢው የካፒታል ወጪ የሚቀነሰው የወደፊት የተጣራ ጥቅማጥቅሞች የአሁኑ ዋጋ ነውን ለማስላት አሁን ያለውን የፕሮጀክቱ የሚጠበቁ የተጣራ ጥቅሞች ዋጋ በ10 በመቶ ቅናሽ አግኝተን ከፕሮጀክቱ የመጀመሪያ ወጪ መቀነስ አለብን የታቀደው ፕሮጀክት የብር የብርነክፍ ከታክስ በፊት እና የብር ከታክስ በኋላ የስሜታሪነት ትንተና የስሜታሪነት ትንተና በተለምዶ እንደ ጥቅማ ጥቅሞች የሥራ ማስኬጃ ወጪዎች እና የኢንቨስትሜንት ወጪዎች ባሉ በተለዋዋጮች ላይ የተገለጹ ለውጦች ውጤቶችን ለመወሰን ይጠቅማል አላማው የፋይናንሽያል ውስጣዊ መመለሻ መጠን በጣም ስሜታዊ የሆኑትን ተለዋዋጮችን መለየት ነው ተንታኙ የሥራ ማስኬጃ ወጪዎች የኢንቨስትመንት ወጪዎችእና እና ጥቅማ ጥቅሞች በፕሮጀክቱ መመለሻ እና አዋጭነት ላይ የሚኖራቸውን ተጽዕኖ ለማወቅ ያስችላል በስሜታዊነት ትንተና የሚጠበቀውን ውጤትና ሊሆኑ ከሚችሉ ውጤቶች ጋር የሚያወዳድሩ ግምገማዎችን ለማድረግ ሞክረናል የፕሮጀክቱ ትርፋማነት በተለያዩ ሁኔታዎች ሊከሰት ይችላል ስለዚህ የፕሮጀክቱ ለአሉታዊ ሁኔታዎች ያለው ስሜት ከሶስት የተለያዩ ሁኔታዎች የተተነነው የሽያጭ ገቢ በ10 በመቶ መቀነስ የሥራ ማስኬጃ ወጪዎች በ በመቶ እና የኢንቨስትመንት ወጪዎች በ10 በመቶ ጨምረዋል የገቢ መቀነስ ከታክስ በኋላ ገቢ በ10 በመቶ ሲቀንስ የፕሮጀክቱ ይወርከ ወደ ቀንሷል ከዚህ በመነሳት የፕሮጀክቱ የፋይናንሽያል አዋጭነት ለገቢ መቀነስ ያን ያህል አሳሳቢ አይደለም ማለት እንችላለን የሥራ ማስኬጃ ወጪ መጨመር ባልተጠበቁ ሁኔታዎች ምክንያት የፕሮጀክቱ የሥራ ማስኬጃ ወጪዎች በ በመቶ ቢጨመሩ ሌሎች ነገሮች ቋሚ ሆነው ይቆያሉ ከታክስ በኋላ የፕሮጀክቱ ወርከ ወደ ይቀንሳል ተብሎ ይጠበቃል ይህ ማለት አሁንም ማጠቃለያና ምክር የፕሮጀክቱን ስኬትና ውድቀት የሚወስኑትን ሁሉንም ጉዳዮች ስናልፍ ሁሉንም አስፈላ

ወር የኛ ኢንተርፕራይዞች ከእናንተ ጋር ሙሉ ስም የሚያስፈልገው ማሽነሮችን የወሰኑ ኢንተርፕራይዞች ስራ ላይ ያሉዋል የነሱ ኢንተርፕሜንት የሚከታተልበት ሂደ ግልጽ አይደለም ሆር ባንክ ላይ ይከፍላል ግን ከኛ እቅድ አንጻር ሲና እቅዳችን በጣም ዝቅ የሚያደርግበት ሂደቶች አሉ ማረጃ ከማገኛ ጋር ያለ ስለዚህ ይሄ ማረጃ የሚናገኘት ሂደት በጣም ግልጽ የሆነ የሚል አሳብ ሰራ

ከልብ አመሰግናለው ትልቅ ስራ ነው የተሰራለው እያየናል ነው ብቻ አይደለም ሌሎችን ብሎነት የሚታዩ ነገሮች ይችላሉ በከፍተኛ ደረጃ ማመስገን ይፈልጋለው በተጨማሪም ያው ከባንክ ጋር በተገባው ውል መሰረት ስፔሻ ከዚ በፊት ስልጠና በማስተባበርን በበገበት ከኢዲ ጋር የምንሰራዋለን ነው የዘንድሮ ለየት የሚለው የሁሉም ክልል እዚህ ጋር አብዛኛው እስከሚባል ድረስ ከሰሜን ዳር ካሉ አብዛኛው ያለን እዚህ ነው እና ከባንክ ብቻ የሚመጣ ልምድ ሳይሆን በተለያዩ ክልል ያለው ትሬንዱን ራሱ ሼር ለማድረግ ያበቃን ስልጠና ነው ከስልጠና ይ ባለሙያ ሰልጥ ነው ወይ ስሜ ብቻ ለመደገፍ ሳይሆን ራሴ ራሴ ሆን ሰራተኛ ነ በዚህ ራሱ ይሄ ነገር ልጁ ሁኔታ የታየው መቀጠል ራሱ ትልቅ ቁጭትና ጽፈት እንደፈጠረ ነው ያረጋግጣለ። አሁን እዚህ ስለ በተመለከተ እዚህ ሻይ ሻይ ሰዓት ራሱ ሌላ ጥያቄ ውስጥ እንደገና ቀደም ያለን ኮንሰንትሬት በጣም ከባድ ነው ለምን በፊት ሳንሰለጥን ነው አሁን ባንክ ለማት ባንክ ላይና ለምሳሌ እዛ ባለነበር ጊዜ ከፍተኛ ጋር ቅሬታ ነው የሚፈጥርብን ለማት ባንክ ላይ ዘጠኝ ወር ማስሩ ካፒታል ወርክ የሚሰጡ ባንክ ካፒታል ወርክ ለሰሚ የሚሰጡ ባንኮች ላይ አሉ። እዚህ ጋር ግን ከጀመረን ጀምሮ እስከዛሬ መጀመሪያ የልማት ባንኩ ዝግጅትና ድጋፉን ከሀ እስከ እስከሚል ድረስ ነው ወይም መረዳ ተቻል ነው ቀጥሎ የቢዝነስ ፕላን ያዘገጃጀት አንድ ቢዝነስ ፕላን ጠንካራ ጎኑ ገካማ ጎኑ ሊያልፍ ይችላል ሊወርቅ ይችላል ምንስ መካተት አለበት የሚለው ነገር በዝርዝር ነው ሰልጣኞች እኛን እንደኛ ግንዛበ ለማስጨበት እያረዱ ያሉት ርብርብ ከፍተኛ ነው ከኢዲ አስተባባሪዎች ጋር እና ስልጠና ከፍተኛ ጠቀሜታ አለ የሚል ነው ይሄ ስልጠና በጣም በጠንካራ ጎን የሚታይ ለሀገር ድገትን ለእኛ ለራሳችን ነገ የተሻለ ነገር ኢኒሻል ካፒታል የሰራተኛ ቢያገኝ የራሱንም ቢዝነስ ለመፍጠር ትልቅ ዋሌው አለ ነው በራሴ የተረዳውት በመቀጠል እንደ አንድ አንድ አሁን አሁንም የኮሜንት እነዚህ ጠንካራ በጠንካራ ጎን ስልጠና ስታዩ እናንተ ከላ ናችሁ የመራቹ ያላችሁት ላይ ታች ያለው ነገር ጋፎችንን መጠቆም የሚያስፈልገው ማነሳው አንዱ ነው ልማት ባንክ እዚ ስልጠና ላይ ሲሰጥ የነበረው ነገር በቃ ነጭ ወረቀት ነው በሙሉ ቀጥታው መሬት ላይ የሚወርድ ተደርጎ ነው እዚህ ጋር ስልጣኖችን አስገንዝቦ ለእኛ ያስቀበጡን መሬት ላይ ግን እንደዚህ አይ ለማለት የሚያነሳው አሁን ፍላጎት ለዚህ ፋይናንስ ከፍተኛ ፍላጎት ነው እየመጣ ያለው ምናልባት አሁን ዘንድሮ እየተሰጥተዋሉ ስልጠናዎች ከዚህ በፊት የምሰልት ነው በተለያዩ በክልሎች አካባቢ ፕሪፖዛል ለቅርንጫፍ ለዲስትሪክት ያቀርባል አሁን በሚፈልገው ፍጥነት አይደለም ምላሽ እየተሰጠ ባንኮች አካባቢ ፍጥነት ይፈልጋል ቆሞ የሚጠብቅ አይደለም ስምሶቹ አንዳንድ ፕሪፖዛል ሰጥቶ ወዲያው ይፈልጋል እና እንኳን ዚህ በሰለጥነው ምክር ያሉ ፋክተሮቹ ችግሮቹ ኮንስደር እናደረጋለንና በፍጥነት ምላሽ ካልተሰጠ ወደ ኋላ ማፈር ቢዝነስ ፕላኑ ራሱ ሰርቶ ሲያመጣ ወጪ የተወሰነ ወጪ ሊኖረው ይችላል አሁን በእኛ ሰልትኖ አቅም ከፈጠረ በኋላ ባለሙያ ሊያግዛቸው ይችላል ና ፍጥነቱ ቢታከልበት ምናልባት ከባንክ ኃላፊዎች ጋር ስለምትገናኙ ፍጥነቱ ስልጠና እንደሚሰጥ አይደለም ይህ ነገር እንዲያል ሌላው እንደ ችግር ቢዝነስ ፕላን ከቀረበ በኋላ ማሽነሪ ከመጣ ኤስኤምኤሶቹ ያው በሪፖርቲ ነው የሚታቁት ነገር ነው ከፍተኛ ወደኋላ የሚጎትታቸው ወርኪንግ ካፒታል ነው ወርኪንግ ካፒታል ኢኢዲ በገባው መሰረት ከልማት ባንክም የግል ባንኮች ገብቶ እንሰጣለን የሚሉ አሉ በክልል ደረጃ እኔ ለምሳሌ በስዳማ ክልል ያለው ትሬንድ ያው ሪፖርቲም ስንሰጣችሁ የሚተገነዘቡት ነው ከቪዥን ፈንድ በስተቀር ዘጠኙ ባንክ አሉ አንዳንዱ ለምን ምን እንደምሰሩ የማያውቀዋሉ አንዳንድ ስምሲ አፕላይ አርጎ አስፈላጊው ነገር ከኮላቴራል ጋር ጨርሶ መጨረሻ ላይ ሲደርስ ከዋናው ባንክ ሚላሽ አልተሰጠልኝ ብሎ ተንጠልጥሎ የሚቀሩበት ሁኔታዎች አሉና እነዚህ ነገሮችን በጣም ትኩረት ቢሰጥ አሁን የድንላል ነው ነገር ከስልጠናው ጋር ተካቶ ቢሄድ በጣም የተሻለ ነው ይህ ስልጠና አንዳንድ በተለያዩ ምክንያት

ተሳታፊ ብረት ስላልኖረ ሊታሰረ ነገር ክልሎች ይሄንን እንዲያደርጉ እኛም ባለንበት ስራበነበረበት ቦታ ልናሰራ የታሰረ ነገር ካለ ነው ምናልባት ከኢንተርፕራይዝ ጋር ነው ተያይዞ እናንተ የመታችሁበት በልማት ባንክ ለበኩል አብራችሁ ለመውራት አሁን የተጀመረው ከአምስት መቶ ሺ አይዞ ኢንተርፕራይዞችን ኢንተርፕራይዞች የሚሳተፉበት እድልን ልማት ባንክ ለመስጠቱ በዚህ

ወርኪንግ ካፒታል ተሰብስበ በኋላ መስሪያ ቦታ ወደ ሊቸገር ይችላል ስለዚህ በተለመደው በሼዱ በሼዱ ላይ ራሱ ምን አይነት መከራ እንዳለ ታቃላችሁ አሁን ደግሞ ሰፋ ያለ ፕሮጀክት ሚሊየን የሚቆጠር ፕሮጀክት ነው የሚጠይቀው ሚሊን የሚቆጠር ሚገዛ ዶኪመንት የተገዙ የሚመጡልን ይሄ በግል ላይ ወይ ደግሞ በማህበርን ተደራጅቶ ሰው የሆነ ቦታ ስለሚፈልግ

ትሪት ወይ ሽጠው ወይ ደግሞ ከትም ትም ተበድሮ ከሚመጣ እጅ ወርጌ ካፕታል ላይ ባለው አሁን በአራቱ መልጠጫ የደቡብ ፣ ሞ አሁን ሲ ባሮሚያ ደረጃ በተለያየ ቦታ ከግል ተቋማት ፋይናንስ ነፃ በሆነ በመንግስት ውስጥ በተለየ መልኩ የሚመቻችበት ነገር የታስረ ነገር ስጥ አለ አሁን በልማት ባል በየክልሎቹ ደግሞ እንደዚህ ከአራት ነጻ የሆኑና ትንሽ ገለልተኛ በሆነ መልኩ ይህን ፍላጎት ትሪት ማድረግ የሚችሉበት ከውለት ጋር በተያያዘ ዜጎችን የመጥቀም ና የማሻገር ስትራቴጂ ስለሆነ ሰዎች በዚህች በትንሽ ገንዘብ በኋላ እንዳይመለሱ በተለየ መልኩ የሚተሳሰብበት ነገር የተነደፈ ነገር ይኖራለሁ ለማለት ነው አመሰግናለ እም እናመሰግናለን ከዚህ በላይ ብይ ብዙአሳ ይመጣል ግን ጊዜያችሁንቀምንሻማ በተነሱት ላይእና በእኛ በኩ ያትስታ ሰጠን አሳጠኞቻሁን እንሰዳችሁ አይሻልም። አንዳንዶች እኔ ለማየት በጣም እእያ ስሆነ ላቸ በቅድሚያ አሳጠኞቻችሁን አመስገናቸዋል እ በናምተና ኤዲስም አመስገን ይፈልጋለን ሁለተኛው ነገር ስልጠናው በጣም ጠቃሚ ነው እኛም ጠቃሚ ነው ብለን ነው ያዘጋጀ ነው ስለዚህ ቀጠሜታውን ከኛ የበለጠ እናንተ በተግባር ያያችሁ ስለሆነ የበለጠ ጠቃሚ እንዲሆን ኢንተርናላይዛ በጆሮ የሰማ ወደ አእምሮ ባቶ ፕሮሰስ ሊሆን ከዛ ኢንተርናላይዜሽን የሚባለው እሱ ያ ብቻ ሳይሆን በእጃጅ በኩል ደግሞ ወደ ተግባር ይቀያል እንዳናችሁን እ ይህን ዘርፍ ጥርቡ ጊዜ ነው ጆይን ያረት ፎርማ ጆይን ያረቡት ግን ከመጣው በኋላ እ ባለሙያዎች ጋር ባለማዎች ብለው ሻማ እየቀለጠች ብርሃን ለሌላው ትሰጣለች ብርሃኑ ጠቃሚ መሆኑን ካወቅን ለሌላው ብቻ ማብራት ሳይሆን እኛም ለራሳችን በብርሃኑ ተጠቃሚ ሆኑ ንትርፕርነር ስሉእና እራሳችሁንም ቤተሰባችሁንም አካባቢያችሁን ሀገራችሁንም ትጠሙበት ለውጡበት አንደኛው ይሄ ነው ሁለተኛ የስልጠና አንዴ ዛሬ ወይም በዚህ ሳምንት ስለሰለጠናችሁ የመጨረሻ ገብቶናል ብላችሁ ማቆም የለባችሁ ይሄ ሂንት ነው አንብቡ ጠይቁ ቀለማመዱ ዜን በተግባር ትሄዳላችሁ እና ይህ አይንን መክፈቻ ከሆነ ንባቡ መቀጠል አለበት ዋናው ነገር ግን ጥሩ ነው አሰልጣኞቹ እንድታውቁ ተቃሚነቱን ፍንጩ ስላሳየዋቸው የበለጠ ግን የእናንተ ጥረት ይጠይቃል ና በደንብ በቀሪም ጊዜ ተከታተሉ ከዛም በኋላ ግን አንብቡ ጠይቁ ጠረዱ ከትሪ ባሻገር ደግሞ እስኪ ቢዝነስ ፕላን የሚሆኑ ሌሎችንም ስራዎች እንዴት ይሰራለ የሚለውን በደንብ መለማመድ ይጠይቃል የሆነ ሆኖ በመንግስት በኩል የሀገራችን ኢኮኖሚ በፊት ግብርና መር እንዲል ነበረ አሁን ብዙ ሴክተሮች አንድ ላይ ያለው ፖቴንሻል ተጠቅመን ኢኮኖሚዎች ማበልጸግ አለብን ደህንነታችንን ፈጥነን መጥረፍ የምንችልበት አማራች ሁሉ መከተል አለብን በማዕድን ዘርፍም በግብርና በኢንዱስትሪው በቱሪዝም በሁሉ መስኮች ፖቴንሻላችን ምጠቀም ሴክቶራል ኢኮኖሚ ቨሎፕመንት ፖሊሲ ስለሆነ ወየ አካባቢያችን ያለውን ሁሉንም እምጣቱን መጠቀም የሆን ሁኔታ መፍጠር ይገባናል ስለዚህ ኤስሚዎቹ ብዙ ሊሆን ይችላሉ ዲ ማኒፋክቸሪንግ ነው የሚመለከተው ግን ከማኒፋክቸሪንግ ውንጭ ሌሎች ሴክተሮች ማክሲም ካፓሲቲ ናመጠቀም ራሳችን ማዘጋጀት አለብን ያ ደግሞ ስለሆን ሌሎቹን በዚህ በኩል እንዲበቁ እንዲረዱ ጥረት እንዲያደርጉ ትልቅ ኃላፊነት አለብን እና ይህን ስልጠና ከእኛ ሚና ጋር ከእኛ ተልኮ ጋር አብሮ አጓህዶ ማየት ጥሩ ነው የሚሆነው እስከዛሬ ዛሬ በልብ የሰራ ነውን አሁን ደግሞ በእውቀት ጨምረንበት የበለጠ ውጤታማ ለማድረግ መንቀሳቀስ ይጠበቅብናል ስልጠናው በዚህ ያቁምም በሌሎችም ምርሶች በሌሎች ጊዜ እናንተ ቢሆን ሌሎች አስፈጻሚዎች የሚሰለጥኑ በኛ መስሪያቤት በኩል እንደ ልማት ባንክ እና ሌሎች ማከላት ጋር አብረን ተናበን በመስራት አቅም የመፍጠሩን ነገር እንቀጥልበታለን ስለዚህ ይሄ ነው መጨረሻ አይሆንም ማለት ነው በሂደቱ በርካታ ችግሮች አሉ የጠቀሳችሁት ብቻ ሳይሆን በጣም ብዙ ችግሮች አሉ ነገር ግን ዛሬ አንድ ችግር መቅረፍ ከቻል የእውቀት ችግር መቅረፍ ከቻል ከችግሮች ሁሉ አንድ ቀነሰን ማለት ነው። ነገ ደግሞ የወርኪ ካፒታል ጉዳይ ከተነሰን ሁለት ቀነስን ማለት ነው። እኔ የማሽነሪ ጉዳይ ከተነ ሶስት ቀነስን ማለት ነው። ግንባታ ነው ምሮን ወደ ለጣራ የሚሄደው ስለዚህ ጣራው ባንዴ እንደማና